አዲስቅኝት መቀመጫውን በቶሮንቶ ካናዳ ያደረገ የመረጃና የመዝናኛ የሚዲያ አገልግሎት ነው። አዲስቅኝት በዩቲዩብ፣ በፌስቡክ፣ በቴሌግራም፣ በዋትስአፕ www.addisperspective.com ሐሙስ በቀጥታ የሬዲዮ ስርጭት ከ2 ፒኤም እስከ 4 ፒኤም ከዳንኤል ስፔክትረም ስቱዲዮ በሬዲዮ ሬጀንት ላይ ታገኙናላችሁ። ቻናላችንን ሰብስክራይብ አድርጉና ዝግጅቶቻችንን አድምጡ። አዲስቅኝት የሚዲያ አገልግሎት ሳይመሽ ያንቀላፋል። የአንገት ደፊ ሰው እያደር ያስከፋል። ፍቅራችን ለመቻቻል ካልሆነ ምን ይሰራል አይነት ነገር ነው። በጣም ወዶ የሂሩት በቀለ ቆየት ያለ ዜማ ነው። ምናልባት ይሄ ሙዚቃ በሚዘፈን ዘመን እንግዲህ ትንሽ አብራችሁ ዱብ ያላችሁ የተወረገረጋችሁ የፍቅር ትዝታችሁ የምታስታውሱ ሁሉ አትረሱትም ብለን እናስባለን። አድማጭ ተመልካቾቻችን በመላው ዓለም የምትገኙ ይህ የአዲስቅኝት የቀጥታ የሬዲዮ ስርጭታችን ነው። ከዚህ ከዳንዳስ ስትሪት ኢስት 585 ዳንኤል ስፔክትረም ስቱዲዮአችን ወደ እናንተ መተላለፉን ጀምሯል። እኔና ሶሲ እንግዲህ ዝግጅቶቻችንን ይዘን ወደ እናንተ ለሚቀጥሉት 2 ሰዓታት በአየር ላይ ቆይታ እናደርጋለን። ከዳንኤል ስፔክትረም ስቱዲዮ በሬዲዮ ሬጀንት ላይ እንዲሁም በአይሃርት ሬዲዮም ልትሰሙን ትችላላችሁ። ሶሻል ሚዲያዎቻችን ላይም ልትከታተሉን ትችላላችሁ። ዩቲዩባችን ላይቭ ነው። በፌስቡክም ላይቭ ታገኙናላችሁ። አስተያየቶቻችሁን እንፈልጋለን። ኮሜንት አድርጉን፣ ላይክ አድርጉ፣ ሼር አድርጉ፣ ብዙ ሰዎች ጋር እንዲደርስ። ያሉንን ፕሮግራሞች ቅደም ተከተል ሶሲ ታስተዋውቀናለች። መልካም ቆይታ እንዲሆንላችሁ እመኛለሁ። እናንተ አብራችሁን እንድትሆኑ በአክብሮት እየጋበዝን እንግዲህ በዛሬው ዝግጅታችን ከምናነሳው በዋነኝነት የአእምሮ ጤና ቀውስ መስፋፋትና የመጪው ዘመን ተስፋ ከኛ ማህበረሰብ አንጻር ምን ይመስላል የሚለውን ከዚሁ ጋር በተያያዘም ደግሞ በካናዳ ራስን ማጥፋትን ለመከላከል የሚረዱ 988 ሆትላይን መስመሮች ከዛሬ ጀምሮ ይፋ ይሆናሉ ተብሏል። እንግዲህ ይህንን ሀሳብ እናንሸራሽራለን። በነገራችን ላይ በምናንሸራሽረው ሀሳብ ላይ ሀሳብ መጨመር እችላለሁ የምትሉ እኔ ባለሙያ ነኝ፣ በጉዳዩ ላይ ሰርቻለሁ፣ ጉዳዩን አውቀዋለሁ፣ እንዲሁም ማንኛውም አካል ገብቶ የበለጠ ማብራሪያ ወይም ደግሞ ሀሳቡን እንዲሰጠን እንጋብዛችኋለን። አየሩም ክፍት ነው። ከዛ በተረፈ የተለያዩ ዝግጅቶች ይዘናል። በቀጥታ የስልክ መስመራችን ዶክተር ዮሐንስ ታደሰ እንዲሁም የዶክትሬት ተማሪው ዘሪሁን አዲሱ፣ ኢራናዊው ደራሲና ጸሐፊ አሚር ያዘንቦድ እንግዶቻችን ናቸው። ፈቃደኛ ስለሆኑ ከወዲሁ እናመሰግናችኋለን። እናንተንም ከኛ ጋር እስከ መጨረሻው እንድትዘልቁ እየጋበዝን ምስጋናችንም የላቀ ነው። አብራችሁን እስከ ፍጻሜው ቆዩ። የምናልፈው እንግዲህ ወደ አጠናቀር ነው፣ ወደ ዕለቱ ዜናዎች ነው። ሀሳብ አስተያየት ካላችሁ በተለመደው ባመቻችሁ መንገድ አድርሱን። እንግዲህ ላይክ ሼር ማድረግን አትርሱ። መልካም ጊዜ እንዲሆንላችሁ ከወዲሁ እንመኛለን። ዓለም እንደሰነበተች እስቲ እንጠይቃት፣ ሰላም ጤና ነች ሆይ ከፋት ሆይ ደስ አላት? ማነው ከልጆቿ በጎ የሚመኝላት ከስቃይ እንድድን ዓለም የሁሉና በአራቱ ማዕዘን ከጽንፍ እስከ ጽንፉ ጠቢባን በጥበብ ሰነፍን በእንቅልፉ የሚጋልብባት ዓለም ሰፊቷ እንደሰነበተች አለው ሕይወቷ። ወደ መጀመሪያው ስናልፍ በካናዳ ራስን ማጥፋት ለመከላከል የሚረዱ 988 ሆትላይን መስመሮች ከዛሬ ጀምሮ
ይፋ ይሆናሉ ተብሏል። በመላው የካናዳ ፕሮቪንሶችና ግዛቶች የሚኖሩ ለአእምሮ ጤና ችግር የተጋለጡ ሰዎች 3 ዲጂት ቁጥሮችን ብቻ በመጫን ድጋፍ የሚያገኙበት የሆትላይን የስልክ መስመር ዛሬ ይፋ ይሆናል። የታወቀው 911 911 የእሳት አደጋ ፖሊስና ከጤና ጋር የተያያዙ ድንገተኛ አደጋን ድረሱልኝ ጥሪ ማድረጊያ መስመር ሲሆን አዲሱና ዛሬ ይፋ የሆነው 988 ሆትላይን ደግሞ ራስን የማጥፋት ሁኔታ ውስጥ ለሚገኙ ሰዎች አፋጣኝ እርዳታ ለማድረስ የሚያገለግል መስመር ነው። ቁጥሩ በቀላሉ የሚታወስ በመሆኑ ጥቅሙ ከፍተኛ ይሆናል ተብሏል። 988 የነጻነት ዋጋ ወይም ዘ ኮስት ኦፍ ፍሪደም የተሰኘ ዶክመንታሪ ፊልም ዛሬ በዮርክ ዩኒቨርሲቲ ለእይታ ይበቃል። በታዋቂው ካናዳዊ ዳይሬክተር ሂስቶሪያን እና የሬዲዮ ሰው ጀምስ ካሪንጋም ተጽፎ ፕሮዲውስ የተደረገውና በ3 ጋዜጠኞች ህይወት ላይ ያተኮረው ስራ ዛሬ ከ6 ፒኤም ጀምሮ በዮርክ ኪል ካምፓስ ለእይታ ይበቃል። ከሱሪያ ከቱርክና ከሜክሲኮ በጋዜጠኝነታቸው ምክንያት ጫና፣ አፈና፣ እስር፣ እንግልት በደረሰባቸው ጋዜጠኞች ህይወትና በካናዳ ህይወታቸው ዙሪያ የሚያጠነጥነው ይኸው ዘ ኮስት ኦፍ ፍሪደም የተሰኘ ስራ ከዓመት በፊት የተለቀቀ ሲሆን በተለያዩ ሀሳብ ነጻነትና ሚዲያ ላይ ባተኮሩ የትምህርት የባህልና የመገናኛ ብዙሃን ተቋማት ታዞ ተቋማት በዚህ ላይ ተጨማሪ ተቋማት ተዘዋውሮ በመታየት አድናቆትን አትርፏል። በዚህ ላይ ተጨማሪ አለን። እንግዲህ ሶሲ በመረጃው ላይ እንደገለጽሽው ጄምስ ካኒንግሃም የታወቀ ካናዳዊ ፊልም ሜከር ሂስቶሪያን እና የሬዲዮ ጋዜጠኛ ነው። በዘ ኮስት ኦፍ ፍሪደም ሲል የሰራው ፊልም ውስጥ በዋና ካራክተርነት 3 ጋዜጠኞችን ተጠቅሟል። ከቱርክ የተገኘችውን አርዙ ይልዲዝን፣ ከሶሪያ የተገኘውን አብዱራህማን ማታርን እና ሜክሲኮዊውን ጋዜጠኛ ሉዊስ ሆራሲዮ ናጄራን በካራክተርነት ተጠቅሟል። በእነዚህ 3 ሀገራት ውስጥ ጋዜጠኝነት ምን ያህል በመንግስትም ሆነ በሌሎች ጋዜጠኝነት በሚያፍኑ ተቋማት እና ቡድኖች ምን ያህል አደጋ እንደተጋረጠበትና የጋዜጠኝነት ህይወት ምን ያህል የከፋ ችግር ውስጥ እንደወደቀ የሚያሳይ ፊልም ነው እና ይህንን የተከፈለ ለጋዜጠኝነት ለሙያ የተከፈለ ዋጋ የሚያሳይ ፊልም ነው። በተለያዩ ተቋማት እየዞረ ይታያል። የዛሬውን ዮርክ ዩኒቨርሲቲ ጆርናሊዝም ስኩል አዘጋጅቷል። እንግዲህ በዛ በርካታ ሰዎች ይገኛሉ ተብሎ ይጠበቃል። እኛም ከስቱዲዮ በኋላ ተገኝተን ፕሮግራሙን እንከታተላለን። ሶሲ ኢትዮ ካምብሪጅ የተሰኘው ለትርፍ ያልተቋቋመ ድርጅት የፊታችን ቅዳሜ የማህበረሰብ ውይይት ያካሂዳል ተብሏል። እንደ ማህበረሰብ እና ግብ ማስቀመጥ ይቻል ይሆን? ለመሆኑ በጋራ ለማቀድና ለመተለም ምን ይሆን የሚያስፈልገው? ለእነዚህና መሰል ጥያቄዎች ምላሽ የሚያስፈላልግ ወርክሾፕ የፊታችን ቅዳሜ ይካሄዳል። ኢትዮ ካምብሪጅ ባደረሰን ጥሪ እንደተገለጸው ይህ አሳታፊ አውደ ጥናት እንደ ማህበረሰብ አንድ ላይ መተን ግላዊ ቤተሰባዊና ማህበረሰባዊ ግቦቻችንን ለመጪው ዓመት የምንተልምበት አጋጣሚ ይፈጥራል ይላል። ስለዚሁ በአይነቱ የተለየ የጋራ ትልምና ህልም የመቀየሻ መድረክ እንዲገኙና መጪውን አዲስ ዓመት እንደ ማህበረሰብ በጋራ ለማቀድ ለሁሉም ኢትዮጵያዊ ካናዳዊ ጥሪ ቀርቧል። ስለዚሁ ጉዳይ ከዶክተር ዮሐንስ ታደሰ ጋር በቀጥታ የስልክ መስመር ላይ ቆይታ እናደርጋለን። ዶክተር ዮሐንስን እስክናገኘው ድረስ ወደ ሌላው ዜና ልለፍ። አነጋጋሪውና የአሜሪካንን የውጭ ጉዳይ ፖሊሲ በቪየትናም ጦርነት ወቅት መለወጫቸው የሚነገርላቸው ዲፕሎማት ሄነሪ ኪሲንጀር በ100 ዓመታቸው አረፉ። ሄነሪ ዶክተር ዮሐንስ ሶሲ ደውሏል። በኋላ ቀጥለዋለሁ ዜናውን። ጤና ይስጥልኝ ዶክተር ዮሐንስ። ጤና ይስጥልኝ። እንኳን ደህና መጣ ወደ አዲስ ቅኝት የቀጥታ ስርጭት። እንግዲህ ቀደም ሲል በዜናውም ላይ እንደሰማኸው ሰሞኑን አንድ ወርክሾፕ ለማካሄድ አቅዳችኋል። ኢትዮ ካምብሪጅ በአእምሮ ጤና በማህበረሰባዊ ጉዳዮች እና አሳሳቢ በሆኑ ኮሚኒቲያችን ችግሮች ላይ የሚሰራ ለትርፍ ያልተቋቋመ ድርጅት ነው። አንተም እዛ በቦርድ አባልነትና በአስተባባሪነት እንደምትሰራ እናውቃለን። እስቲ በቅድሚያ ስለ ድርጅቱና ስላሰባችሁት ዝግጅት ባጭሩ አስተዋውቀን። ድርጅቱ የኢትዮ ካምብሪጅ ጋፕ ፎር ሜንታል ሄልዝ የሚል ነው እና ድርጅቱ የተቋቋመው የጀመርነው በኮቪዱ ጊዜ ሰው ሁሉ ቤት ውስጥ ተከቶ በነበረ ጊዜ
ህብረተሰቡ ውስጥ ይህንን ውይይት ለመጫርና ይሄ የአእምሮ ጤና ጉዳይ በህብረተሰባችን ውስጥ በጣም ትልቅ ቦታ ያለው ሆኖ ነገር ግን ብዙ የማይገለጽ እና እንዲሁ በድብቅ የሚቸገርበት ጉዳይ ስለሆነ ያንን በመወያየትና ህብረተሰቡ ሀሳብ በመለዋወጥ ምናልባት የችግሮቻችንን መንስኤ ካወቅን መፍትሄውን ለማግኘት ይቻላል በሚል ነው ውይይቱ የተጀመረው እና አሁን ተጠናክሮ እዚህ ደርሶ እንግዲህ ዛሬ ይሄ ድርጅት በኦንታሪዮ መንግስት ፈንድ አግኝቶ ያንን ደግሞ ህብረተሰቡ እንዲጠቀምበት እና እነዚህን ውይይቶችን ወርክሾፖች ማለት አውደ ጥናቶችን በየጊዜው ልምምዶችን እያካሄድን እዚህ ደርሰናል እና አሁን ሁኔታውን አጠናክረን ባለፉት 6 ሳምንታትም ለቤተሰብና ለልጆች የትውልድን ማገናኘት ሁለት ትውልዶችን ማገናኘት በሚል ያሉን ችግሮች ለመወያየት ሞክረናል እና በጣም ጥሩ ተሳትፎ ነበረ። ከ20 በላይ ተሳታፊዎች የነበሩበት ነው ለ6 ሳምንት እና ባለፈው ጨርሰናል። አሁን እንግዲህ ይህንን ካደረግን በኋላ ህብረተሰቡ አንድ ላይ ሆኖ ተገናኝቶ በአንድነት ሀሳብን በማዋጣት የወደፊቱ የማህበረሰባችን አካሄድ እንዴት ሊሆን ይችላል፣ እንዴት ቢሆን ጥሩ ነው በሚል ከአዛውንቶችም ከቤተሰብም እንደገና ደግሞ ከወጣቶችም ሁሉም ተሳታፊ የሚሆንበትና ሁሉም በየበኩሉ እንግዲህ እይታውን በጋራ አንድ ላይ አድርጎ በማዋጣት የወደፊቱን የህብረተሰባችንን እይታና ግቡን የምንቀርጽበት ነው ብለን ነው ተስፋ የምናደርገውና ይሄ ነው ዋናው አነሳሳችን። እናንተ ያስቀመጣችሁት ግብ አለ ወይስ ሁሉም የማህበረሰብ አካል ባነሳው ላይ ተመርኩዛችሁ ነው የምትሄዱት ግቡን? እንግዲህ በየጊዜው በምናደርጋቸው ወርክሾፖች መጀመሪያ አላማችን ምንድነው፣ ህብረተሰባችን ውስጥ ያለው ችግር ምንድነው እና ወደዚህ ወደ አእምሮ ጤና ችግርም ሊያስከትል የሚችሉ ነገሮች ምን ሊሆኑ ይችላሉ የሚሉትን ነው መጀመሪያ መሬት ነክተን ከዛ በኋላ አብረን ከህብረተሰቡ ጋር መነሳት ይሻላል፣ መፍትሄ ፍለጋውን ችግሩን ከተረዳን በኋላ ብንጀምር ይሻላል በሚል ነውና በዛ መሰረት ነው። ነገር ግን ለምሳሌ እኔ በአእምሮ ጤና ዙሪያ ምንም እውቀት የለኝም። የኔ ፕሮፌሽን ሌላ ነው፣ በሪሰርች በኩል ነው። ግን በዚህ ሙያ ያላቸው ሳይኮቴራፒስት የሆኑ ባለሙያ ሰዎችም አሉን፣ 2 ወይም 3 ሰዎች አሉን ራሱ በዚህ ምክር ሊሰጡ የሚችሉ ደግሞ ወርክሾፖችን ማለት አውደ ጥናቶችን ስናካሄድ የሚያስተምሩ አሉን እና በደንብ በተጠናከረና ወይም ስትራክቸርድ በሆነ መንገድ ነው የምናካሄደው። ይሄንን በምናካሄድበት ጊዜ በየጊዜው ከተሳታፊዎች ምላሽ እንጠይቃለን። ምንድነው፣ ምን ይመስላችኋል፣ የቀረበው ምን ይመስላችኋል፣ እንዴት አገኛችሁት፣ ወደፊትስ ደግሞ ምንድነው እሱ በተሻለ መንገድ እናደርግ የምንችለው አብረን የሚለውን እንጠይቃለን በየጊዜውና እነሱ ነጥቦች ምላሾች አሉን ከተለያዩ የህብረተሰቡ ወገኖች። አሁን ደግሞ እንደ ማህበረሰብ አንድ ላይ በዛ በውይይቱ ቦታ የሚገኙ ሰዎች ከአዛውንቶችም ወገን ምንድነው የሚያስፈልገው፣ ከወጣቶችም ከቤተሰብም የሚያስፈልጉ ነገሮች ወደፊት ለልጆቻችን፣ ለጠቅላላ ለህብረተሰቡ፣ ለሴቶች እህቶቻችን፣ ለእናቶች፣ ለወንድሞች እንዲሁም ደግሞ ለአዛውንቶች አባቶቻችን ምንድነው እሱ መደረግ የሚቻለው እና ምንድነው እስካሁን ድረስ ያለው በማህበረሰብ ውስጥ ያለው ጥሪት ምንድነው፣ የምንጠቀምበት ምንድነው የተገኘው፣ ምን ተጠቅመናል፣ ወደፊትስ ደግሞ ምን ሊኖረን ይችላል፣ በሰው አቅም ሊሆን ይችላል፣ በአእምሮ ጤና በሕክምናም ሆነ በእርዳታው አቅርቦት ሊሆን ይችላል፣ በልጆች ትምህርት ቤት በኩል ሊሆን ይችላል። ይሄንን የባህል ቀውሱን ደግሞ እሱን አድረስ የሚያደርግ ብሪጅ የሚያደርግ ወይም ጋፑን ክፍተቱን የሚሞላ ሊሆን ይችላል እና እነሱን በተመለከተ ምንድናቸው ያሉን እና እይታችን ምንድነው፣ ለህብረተሰባችን ያለን በጎነታችን ምንድነው፣ ወደ አዲሱ ዓመት ስንሸጋገር ምን ይዘን ነው የምንሸጋገረው እና አሁን ምን አደረግን፣ ከዚህ ውስጥ ደግሞ
ጥሩ ነገሮች ምንድናቸው ወደፊት ልናሻግራቸው እንችላቸውና በሚቀጥ ምናልባት ዲቴይሉን ዶክተር ዮሐንስ ለዜና መሃል ነው ፕራይም ታይም ነው የሰጠነው ጉዳዩ በጣም አስፈላጊ መሆኑን እናውቃለን ስለዚህ ለሚቀጥለው አመት ምን ማድረግ አለብን የሚለውን ጉዳይ ተነጋግራችሁ የተደረሰበትን ውጤት በተመለከተ ደግሞ ሰፊ ፕሮግራም ይዘን በሚቀጥለው የአዲስ ቅኝት መሰናዷችን መመለሳችን አይቀርም በዋናነት ቅዳሜ ለሚካሄደው ዝግጅት የት ነው የሚካሄደው በስንት ሰዓት ነው የሚካሄደው ሚለውን ጥሪ እንድታቀርብ በዚህ አጋጣሚ ልጋብዝህና በዚሁ እንጨርሳለን ድጋሚ ግን እንገናኛለን ከወርክሾፑ በኋላ በጣም ጥሩ ነው እሺ እንግዲህ ዝግጅቱ የሚካሄደው ቅዳሜ ዲሴምበር 2 ነው በ720 ባትረስት ስትሪት ነው የሚካሄደው እና ከ12 ከ30 ፒኤም እስከ 5 ፒኤም ባለው ጊዜ ነው የሚዘጋጀው እና ከዚህ ከአውደ ጥናቱ በተጨማሪም ደግሞ ምሳና ለስላሳ መዝናኛ ነገሮች ይኖሩናል እና ቤተሰባዊ መንፈስ ስላለው ልጆችንም ይዞ መምጣት ይቻላል እና ያው በአብዛኛው በስፋት የማህበረሰባችንን ክፍል የሚያሳትፍ ስለሆነ የቻለ ሰው መጥቶ እንዲሳተፍና እንግዲህ የወደፊት ኮሚኒቲያችንን እይታና በማየት ግቡን ደግሞ እንድንፈልም አብረን እንጠይቃለን እና እናንተንም በጣም አመሰግናለሁ ስለሰጣችሁን እድል እኛም በጣም እናመሰግናለን ዶክተር ዮሐንስ ሆፕፉሊ ድጋሚ እንገናኝና በዝርዝሩን እናወራለን መልካም ጊዜ መልካም ወርክሾፕ እንዲሆን እንመኛለን አመሰግናለሁ እግዚአብሔር ይስጥልን በጣም እናመሰግናለን አሜን እሺ ሰላም ወደ ዜናው ስናልፍ አነጋጋሪውና የአሜሪካንን የውጭ ጉዳይ ፖሊሲ በቪየትናም ጦርነት ወቅት መለወጣቸው የሚነገርላቸው ዲፕሎማት ሄነሪ ኪሲንጀር በ100 ዓመታቸው አረፉ ሄነሪ ኪሲንጀር አነጋጋሪው የኖቤል የሰላም ሽልማት አሸናፊ አሜሪካዊ ዲፕሎማትና የዲፕሎማሲ ማማ የሚባሉት ሰው በ100 ዓመትና በፈረንጆች ገና መዳረሻ ማረፋቸው በምዕራብ ሚዲያዎች ትላንት ተሰምቷል በአሜሪካ የቀድሞ ፕሬዝዳንቶች ሪቻርድ ኒክሰን እና ፎርድ ዘመን በውጭ ጉዳይ ሚኒስትርነት ወይም ሴክሬታሪ ኦፍ ስቴትነት እያገለገሉ እኚህ ጎምቱ ዲፕሎማት በዓለም አቀፍ ግንኙነትና ዲፕሎማሲ መስክ ትልቅ ስም ያተረፉ ሰው ናቸው ከኢትዮጵያ ጉዳይ ጋር በተያያዘም ለአሜሪካ መሪዎች ባቀረቡት ኢትዮጵያውያን የመከፋፈል ምክረ ሀሳባቸው ብዙዎች ያስታውሷቸዋል ሄነሪ ኪሲንጀርን ሄነሪ ኪሲንጀር ሶሲ እንግዲህ ትላንትና አርፈዋል በዲፕሎማሲ በዓለም አቀፍ ግንኙነትና በዲፕሎማሲ መስክ በተደጋጋሚ ስማቸው ከሚጠቀስና ምናልባትም ትምህርት ቤትም እያለን በዲፕሎማሲ መስክ ከሚነሱ ከዲፕሎማቶች አንጋፋ ዲፕሎማቶች አንዱ ናቸው በተለይ ቅድም በዜናውም ላይ እንደተጠቀስሽው ከኢትዮጵያ ጋር ምን ያገናኛቸዋል የሚለውን ቴዎዶር ቬስተል የሚባል ሰው በጻፈው መጽሐፉ ላይ በገጽ 188 ላይ ምን ይላል Henry Kissinger, while heading the National Security Council in 1972, wrote confidential report on the future of Ethiopia, recommended that the United States should exploit internal tensions in Ethiopia by taking advantage of vulnerabilities that include ethnic, religious, and other divisions. በኢትዮጵያ ውስጥ ያለውን የብሔር የጎሳ ልዩነቶችና መከፋፈል 80 የሚደርስ ጎሳ ያለበት ሀገር ነው በመጠቀም የሃይማኖት ልዩነቱን በመጠቀም ኢትዮጵያን በመከፋፈል የተዳከመች ኢትዮጵያን የመፍጠሩን ሐሳብ በመጀመሪያ ደረጃ ለአሜሪካ መንግስት ምክረ ሐሳብ ያቀረቡት ሄነሪ ኪሲንጀር ናቸው ስለዚህ የኢትዮጵያ ወዳጅ አልነበሩ ማለት ነው በአለም ላይ ምንም እንኳን ስማቸው ገናናና የታወቁ ዲፕሎማት ቢሆኑ ይሄንን ምክር ለአሜሪካ መንግስት በማቅረብ በኋላ እና ጂሚ ካርተር የተጠቀሙትና ኤርትራን ከኢትዮጵያ ለመለየት የተደረገው ኮንስፓይሬሲ እና ከዛ ጋር ተከትሎ የመጣው ውጥንቅጥና የጂኦፖለቲካል ምስቅልቅል ከሄነሪ ኪሲንጀር ምክረ ሐሳብ ጋር በቀጥታ የተገናኘ ነው ዛሬም እንደምታዩ እንግዲህ በተግባር ኢትዮጵያ ውስጥ ይሄ ፍሬ አፍርቶ ይሄ ምክር በግልጽ ጦርነት እየተካሄደና የብሔር ልዩነቱ ኢትዮጵያን ያዳከመ መሆኑ ይታወቃል ደግሞ የሚገርመው ነገር እሳቸው በሞቱ ማግስት ዛሬ የአሜሪካ ምክር ቤት ማይክ ሃመር የሚባሉትን የትግራይን ጦርነት ከኢትዮጵያ መንግስት ጋር ለመሸምገል የሰሩ አሜሪካዊ ዲፕሎማት ዛሬ በአሜሪካ ምክር ቤት ሪፖርት እያቀረቡ ነው በኢትዮጵያ ላይ እና ሪፖርታቸው በትክክል የሚያሳየውም ኢትዮጵያ ምን ያህል በብሔር ተከፋፍላ ችግር ላይ እንደወደቀችና ኢኮኖሚውም ከፍተኛ
አደጋ ላይ መሆኑን የሚያሳይ ነው። ምናልባት ይህን ዝርዝር ሪፖርት ሰሞኑን በሌላ መሰናዷችን እንመለስበታለን። እሺ በአማራ ክልል ምስራቅ ጎጃም ዞን ቢቡኝ ወረዳ እና በሰሜን ወሎ ዞን ቡግና ወረዳ በዚህ ሳምንት ውስጥ በተፈጸመው የሰው አልባ አውሮፕላን ድሮን ጥቃቶች ሰላማዊ ሰዎች ሰለባ መሆናቸውን ይቅርታ ነዋሪዎች ተናገሩ። ቢቢሲ ያነጋገራቸውና ለደህንነታቸው ሲሉ ስማቸው እንዲጠቀስ ያልፈለጉ ነዋሪዎች በድሮን ጥቃቶች ታጣቂዎች እና በአካባቢዎቹ የነበሩ ሰላማዊ ሰዎች ተገድለዋል ብለዋል። የቡቢኝ ወረዳ ነዋሪ የሆኑት ግለሰብ ዋበር በተባለው የወረዳው አካባቢ የድሮን ጥቃት ሲፈጽም በወራት ውስጥ ይህ ለአራተኛ ጊዜ መሆኑን ገልጸው ሰኞ ህዳር 17 2016 ዓ.ም በተፈጸመው ጥቃት ቢያንስ 20 ሰዎች መገደላቸውን ተናግረዋል። የድሮን ጥቃቱ የተፈጸመው በአካባቢው ባለ ታረቀኝ ምግብ ቤት ላይ ነው። በጥቃቱ በምግብ ቤቱ የነበሩ ታጣቂዎችና ምግብ ቤት ውስጥ የነበሩ ሰላማዊ ሰዎች ተገድለዋል። የተቀበሩትም አንድ ላይ ነው ብለዋል። ሌላኛዋ የአካባቢ ነዋሪዎች ሰኞ ዕለት ምሽት 1 ሰዓት አካባቢ ላይ በተፈጸመው የአየር ጥቃት በርካታ ሰዎች መገደላቸውን ተናግረዋል። ጥቅምት 29 2016 ዓ.ም እዚያው አካባቢ ተመሳሳይ ጥቃት ተፈጽሞ በርካታ ሰላማዊ ሰዎች መገደላቸውን ያስታወሱት እኚህ እናት ታጣቂዎችን ጨምሮ 16 ሰዎች መገደላቸውን መስማታቸውን ለቢቢሲ ገልጸዋል። የጥቃቱ ሰለባዎች የዚያኑ ዕለት በጨለማ በባትሪ እገዛ ነው የተቀበሩት። ምን ያህል ሰላማዊ ሰዎች እና ታጣቂዎች እንደተገደሉ ቁጥራቸው በውል አልታወቀም ብለዋል ነዋሪዋ። በአካባቢው የተፈጸመውን ተደጋጋሚ ጥቃት ተከትሎ በርካቶች ከቀያቸው መሸሻቸውንም ነዋሪዎች ጨምረው ተናግረዋል። በአካባቢው በመንግስት ኃይሎች የቤት ለቤት ፍተሻና ግድያ እንደሚፈጸም የሚናገሩት ባለትዳሯ እና የአንድ ልጅ አባት እንደሆኑ ለቢቢሲ የገለጹት ነዋሪም በስጋት በርካታ ነዋሪዎች አካባቢውን ለቀው ወጥተዋል ብለዋል። ነዋሪዎቹ እንዳሉት በአካባቢው የትራንስፖርትም ሆነ ሌላ አገልግሎትና የተረጋጋ መንግስታዊ አስተዳደር የለም ብለዋል። እንግዲህ ምናልባት በመሃል ላይ የዕለቱ በታሪክ ውስጥን አድርገን ቀሪ ዜናዎችን እንመልሳለን። 2:30 ላይ ሌላ ስኬጁል ያደረግነው እንግዳ አለ አይደለም? ኦኬ ዕለቱ በታሪክ ውስጥን በተመለከተ የመራረጥኳቸው የተወሰኑ መረጃዎች አሉ። እነሱን አካፍላችሁና ወደ ቀሪው እንሄዳለን። ዛሬ ኖቬምበር 30 ቀን 2023 ዓመተ ምህረት ነው። በቅድሚያ የምናገኘው መረጃ 1840 ዓመተ ምህረት ነው። ሄንሪ በርክስ የበርክስ ጌጣጌጦችና ሱቆች መደብሮች መስራች ሲሆን በሞንትሪያል የተወለደው በዛሬው ዕለት እንደሆነ በታሪክ ተመዝግቧል። 1872 ሌፍተናንት ኮሎኔል ጆን ማካሬ ወታደር፣ ሐኪምና ገጣሚ ነበር። የዝነኛው የጦርነት ግጥም ኢንፍላንደረርስ ፊልድ ገጣሚም ሲሆን በጓልፍ ኦንታሪዮ የተወለደው በዚህ ወር 1872 በዛሬው ዕለት 1872 ዓመተ ምህረት ነበረ። በዚህ ወር የሚከበረው የሪመምበራንስ ዴይ መሪ ግጥም የሆነውን ፍላንደረርስ ፊልድን የጻፈው ኮሎኔል ጆን ማካሬ በካናዳ እጅግ ታዋቂ ስም ካላቸው ገጣሚዎች አንዱ ነው። በመጨረሻም ሉሲ ማዋድ ሞንትጎመሪ በኒው ለንደን ክሊፍተን ካናዳ ውስጥ የተወለደችው በጽሁፎቿም ጠቀም ያለ ገቢ እስከ 1890ዎቹ ስታገኝ ቆይታለች። ነገር ግን በ1908 ባሳተመችው ምርጥ ስራዋ አና ኦፍ ዘ ግሪን ጋብልስ በስነ ጽሁፍ ካርታ ላይ በደማቅ ቀለም ታሪኳ ሊሰፍር በቅቷል። ደራሲዋ ሉሲ ሞድ ሞንትጎመሪ በ1874 ዓመተ ምህረት በዚች ዕለት ነው የተወለደችው። ሶሲ አን ዘ ግሪን ጋብልስን አይተሽዋለች? ፊልሙን አይቼዋለሁ። አሳዛኝና የሰዎችን ህይወት በደንብ ቁልጭ አድርጎ የሚያሳይ ነው። በተለይ ወላጅ የሌላቸው ህፃናት እንዴት ባለ ሁኔታ ውስጥ እንዴት ባለ ስቃይ ውስጥ እንደሚያልፉ የአና ታሪክ በደንብ የሚያሳይ ነው። በጣም ጥሩ። ወደ ሌላ እንሂድ ወይስ? ምናልባት እንግዳችን ከመምጣቱ በፊት የተወሰኑ መረጃዎች አሉ፣ የኪነ ጥበብ መረጃዎች፣ እነሱን ላቀብል እስከዛ። እሺ። በአንጋፋው የሙዚቃ እና የግጥም ደራሲ ይልማ ገብረአብ ህይወትና ስራዎች ላይ ትኩረት ያደረገ መጽሐፍ በዚህ ዓመት ለንባብ ይበቃል ተብሏል። ይልማ ገብረአብ የዘፈን ግጥም ደራሲ ሲሆን በታሪኩ ላይ ያተኮረው ስራው በዚህ ዓመት ለንባብ እንደሚበቃ ያገኘነው መረጃ ያመለክታል። በያሬድ የሙዚቃ ትምህርት ቤት በስፔን ኤምባሲ ትብብር የተዘጋጀው የስፔን የሙዚቃ ባህልም ፍላሜንኮ የጊታርና የዳንስ አውደ ጥናት ዛሬ ህዳር 20 ቀን
በያሬድ ሙዚቃ ትምህርት ቤት ይካሄዳል። የአና ማስታወሻ ተውኔትም በታህሳስ ወር በይፋ ከመድረክ ይሰናበታል። የሟቹና ተወዳጁ ደራሲና ተርጓሚ አዶኒስ ወንዲራድ ወይም አድነው ወንዲራድ ስራ የሆነውና የአና ማስታወሻ ተውኔት እንግዲህ እስካሁን ተወዳጅነትን አትርፎ በመድረክ ቆይቷል። በመጨረሻም 1000 ብር የመግቢያ ትኬት ዋጋ የተተመነለት እንግዳ ተውኔት የፊታችን እሁድ ህዳር 23 ቀን በብሔራዊ ቲያትር ዳግም ለመድረክ ይበቃል ተብሏል። ተውኔቱን ያዘጋጀው ዶክተር ተሻለ አሰፋ ሲሆን በትወና ሳምሶን ታደሰ፣ ቤቢ አላዛር ሳሙኤል እና መስከረም አበራ በትወና ይሳተፉበታል ተብሏል። እንግዳችን ወደ ስቱዲዮ መጥቷል። እንግዲህ በውጭ ሀገራት የሚኖሩ ኢራናውያን በኢራን አሁን ያለውን የፖለቲካ ቀውስ ለማሳወቅ እንዴት ነው ስነ ጽሁፍን የተጠቀሙበት የሚል ነው የምናነሳው። በቅርቡ በውጭ የሚኖሩ ኢራናውያን የስነ ጽሁፍ ውድድር አካሂደዋል። በዚህ ጉዳይ ላይ ኢራናዊውን ደራሲ አሚር ያዘንቦድን ጋብዘናል። እንግዲህ ሃይ አሚር። Hello. I'm Susana. Welcome to our show. Can you tell us about yourself a bit? Yes. My name is Amir Yazdambud. I have been in Canada from 2015. I'm a short story and novel writer, multiple prize winner in Iran. And after I came to Canada, I started continued to write in Farsi, our Persian language, and English as well. And I'm a member of the Writers in Exile group in Penn, Canada, with Gazahan. Hey, Gazahan, how are you? Hello, Amir. Thank you. Good to see you. How's Edmonton now? What time is in Edmonton now? It is 12:30. Oh, 12:30. So you are having your lunch. This is your lunch. Okay, Not right now. Good to have you, my friend. And Thank you. you My know, pleasure. when we think of Iran, you know, despite the political tension and the political, problem in Iran, historically, Iranian literature is one of the beautiful world, literary gifts to the human kind. And I love to read those classic pieces from Omar Khayyam and Hafiz, and I have Ferdowsi at home, and I try to learn about that. You know, I can't speak Farsi, but the English translation is beautiful as I read it. So tell me about the Iranian society and their relation with literature first. What's literature in the Iranian society, both in the diaspora and at home? Well, as you said, it has been deep rooted in our culture, poetry, literature, all kind of, different prose and, poem and everything. So it is part of our daily, language. It has become part of our daily language. It's one piece of our culture, I think. But that classic literature, aside, after, let's say modern literature for today, political turbulence, which we've been in this situation for a long time, like let's say 100 years or so. So we are sort of used to it. And despite of this, let's say, turbulence in, political front, writers, poets, everyone, and artists in a long range, they have been working and they've been doing their thing, whatever it was. It's either it's novel, short story, poem, they've been doing their job. But that situation, this let's say political situation in Iran has a shadow almost on everything that we are writing. Even I have been trying to get rid of it. I don't like that kind of, let's say, literature that is directly goes after, political issues or ideologies, stuff like that. That's not
my understanding, it's not my job, but I can't stop seeing, the presence of political issues everywhere in my stories. The same thing I think goes to other artists in Iran. Yeah. I think I mean, despite our belief and thoughts, what's the role of literature in a given society? Is it to bring a change, or we write for the sake of writing? So that's given that it's an open-ended question, but we have to do something as humans, as a writer, as a journalist, as any citizen of a given country. We have to do something to bring about a freedom for that particular country or society. So the situation, especially freedom of expression and freedom in general, is highly manipulated and suppressed in today's Iran. That's what we see, or in all the world medias. So what's the situation like today, and what's the diaspora contribution to bring a change in the Iranian political landscape? Well, we are living in Iran. We are living in let's say, Stalinian censorship kind of, society. The things that you have read in novels, we are living it. It's there right now. So we can talk about, let's say, everything is getting published in Iran has to have a prior, it has to go to something that they call it Ministry of Islamic Guidance. And they are giving us the license to publish everything. Everything means even, journals, newspapers, everything. So what they're trying to do is they're trying to manipulate and cover anything that has something to do with their ideology, talk about, let's say, music, sex, drugs, anything that they think it's not appropriate to talk about would sort of show them as they can control these things. It's a non-issue, I think, for many, even in Western culture. I think through the novels they have read from, let's say, mid-20s novels under censorship, under totalitarian governments working there, they are familiar with this. But what has happened is we have a large amount of artists that are in exile right now. They've been pushed out of the country. And it's not by you don't have to come back. It is very precise kind of pushing out that they don't let you publish your work. Therefore, if you want to continue your work, it either stays in your closet and you can't publish it, or you have to go somewhere else. So that is why on the passports you don't see a writer or an artist as an exiled writer, because they are immigrants, right? But this immigration comes from an indirect kind of exile, let's say, right? So they choose to be exiled. That is what happens. And I think even for PEN Canada and all organizations working with this sort of complicated issues, I think compared to, let's say, a writer is getting sentenced. This is one sort of, and they flee the country, right? This is one, let's say, tier 1 kind of exile writer. Second is the one that is not sentenced. They are sort of limiting to the extent that you can't do anything. So that's the only option you got there, to get out of there and try to talk about it. And what has happened is we have large number of prominent artists everywhere in Canada, in Europe. It's by definition is diaspora, my understanding.
and they are trying to talk, to make films, write, and whatever they can do to give some sort of voice to these people that they're under this pressure, right? Yeah. And So in the given same time, you have to keep that artistic part alive. If you go directly after this kind of stuff, my understanding, it sort of lowers that artistic part of the work, and this is a challenge that we are facing, most of us. Interesting. That's very interesting. I think that's why you are trying to have different literary activities in Canada and elsewhere. And recently you were, having this literary contest, and I know you are one of the judges. And tell me about the contest and what's the thematic area of the contest, and how it went. Well, one of these small works, I call it small, let's say, trying to break out of that censored mindset, right? Was that in Toronto, we have a magazine published in Farsi, Persian, and it is called Hafte Magazine, means weekly. They started a new, let's say, section, particularly about literature and poetry, right? So it's sort of dedicated to only, literature. And I've been working with them. It has been published for a long time in Toronto. And by the way, we have other magazines, gets published all around the globe, right? So an idea came up in that with my colleagues in there, and they're all writers from Iran, that let's hold a contest and see what we can receive from inside the country. This is one of those moments that you can touch what you have been exiled from. You can see what is going on after 10 years. You receive new, fresh, young writers' stories, and you can sort of touch base with what you've left behind, right? Yeah. So the idea came up like this. We announced the contest, and the way that we designed this contest was 2 layers of juries. And first layer was comprised of 7 readers, all published and well-known writers. One of them was me. And then after sort of sorting out some of the stories, next level would be, let's say, 3 senior, well-known, prominent writers, and they would call the last, rankings. So we received more than 1,000 short stories. Wow. More than 1,000 How short Yeah. stories. And this shows Yeah. All of them are from Iran or from from both around the world, mostly from Iran. And the- the interesting part is mostly was from women. Oh, And nice. because they experience, I think, a different level, completely different level of suppression compared to me as a man in the same country. And so we had I think 60% of the stories were coming from women, mostly from inside Iran. And they were brilliant. I was disconnected, let's say, sort of, for nearly 10 years now from the inside literature, from inside the let's say, tall walls they have built around the country in the terms of free speech. Now I was completely shocked from what I was seeing. So anyways, first layer, which were us readers, first layer of judges, we ranked all the stories, and we chose 90 stories, and then from the 1,000. Yeah. And then 90 stories we reread
those 90 stories, ranked them, and we sort of sorted out to 20 best short stories from the whole, received stories. And those 20 stories went up to the next level, which was our senior writers. Well now they're all best writers in the country. One of the judges in Iran, by the way, inside Iran. So they are sort of, he stepped out of Jawad Mojabi is his name, and they are sort of taking this risk to participate in something like this. Yeah. Anyways, and after that we published those 20, all of them, in 2 issues, two books, 10 and 10 short stories, and we announced 3 winners, the final winners, and we held a small event in Toronto, I think 2 weeks ago or 10 days ago, something like that. And then we announced them, and we have started to publish them one by one, and trying to communicate with the new writers, new voices that we saw there, and it's amazing how under this level of pressure, suppression, hatred going around, fear from everything, from every corner for a writer inside Iran, how they have managed to keep the freedom of speech in North America level, let's say. I could say that it was North American level of freedom of speech. It's not 100%, but you know what I'm saying. It was really amazing how they were thinking free. So that shows. I mean, the movement that's happening in Iran comes from this, courageous writers, thinkers, and free people. So I believe a lot potential is there, and what you are doing is so great. Hopefully it will bring some kind of change sooner or later, and literature is playing a decisive role in bringing this change, I believe. And when I remember, I told you at the beginning about Ferdowsi. When I read Ferdowsi at the beginning, there was an introduction. It says, when Ferdowsi wrote the Book of Kings, Shahnameh, I don't know, how do you call it in Farsi? Shahnameh. Shahnameh. So when he wrote that piece, the king promised him to pay him 60,000 gold dinar. But finally he declined, and he gave him 60,000 silver dinars. Exactly. And he was upset. And he took the original and put, something about the king. And that is an amazing story. So at the beginning, he was fighting for rights in that masterpiece of the Iranian literature. So it really touched me. So, I mean, you are doing a great job. Hopefully we will see the book published. And is it available when it's published? Is it available in English as well? It is available, but in Farsi. And soon we'll start to translate them to English. Again, as I said, the whole purpose of this thing was giving voice, kind of, to what's going on. It's a small, I don't want to brag about it, but I think what we are trying to do, we are trying to participate in the freedom of our people as in what we know the best, right? This is what I can do. I can, let's say, distinguish a good piece of work from a, mediocre, right? What I'm trying to say is that, I think the way that they are describing what comes in short stories is sort of documenting what is going on inside Iran firsthand. And nothing like a short story can tell you what is going on between the regular everyday people, right? When I read from, let's say, African literature, even though I've never been there, I can touch everything there, right? A good short story
can bring you inside that society. And what is happening in this kind of contest? It's sort of fighting against what they are trying to create, a phony, sugar-coated society, a picture in your mind. We are breaking that. We are trying to give the actual inside, documentary of what is going on inside Iran. A country like that, a sort of, Handmaid's Tale kind of society, which they are living right now, right here in this era, while you're in North America, here and there, everywhere in the world. And a Handmaid's Tale, let's say, kind of society is there. And they are trying to manipulate and change every narrative that is pointing to the actual facts inside the society. And this kind of what we are going to continue this. We'll hold this contest again and again and again. And we'll try to receive as much as possible the voices from inside the country, and without changing it. Well, firsthand, like, let's say, experience. Probably it will do something, but this is all we can do, right? It's small steps, Amen. That's what it is. You do what you do, and your job is to create a voice, a platform for people who are suppressed. So this is a great job. I know you do a lot of things. You are part of the Writers in Exile group. You are an outspoken person, and I really appreciate and respect your time, Amir. I hope we will continue our conversation soon. Thank you so much. Thank you so much. My pleasure. Thank you. Have a good one. Bye-bye. Have a good day. You too. Bye-bye. የተከበራችሁ የአዲስ ቅኝት አድማጭ ተመልካቾቻችን እንግዲህ አብሮን በቀጥታ በስቱዲዮ የነበረው በውጭ ሀገራት የሚኖሩ ኢራናውያን በኢራን አሁን ያለውን የፖለቲካ ቀውስ ለማሳወቅ እንዴት ነው ስነ ጽሁፍን የተጠቀሙበት። በቅርቡ በውጭ የሚኖሩ ኢራናውያን የስነ ጽሁፍ ውድድር አካሂደው ነበረ። እንግዲህ ሲገልጽ እንደሰማችሁት በጣም ብዙ ጸሐፊያን ናቸው የተሳተፉት። እንግዲህ በስደት ዓለም ጽሁፍን መጻፍ ምን ያህል ከባድ ነው፣ ምን ያህል ቀላል ነው፣ እድሉን ያገኙ ሰዎች ከጻፉ ደግሞ እውነታውን ስለሚያወጡት በጣም ጥሩ ጽሁፍ ነው የሚወጣው እንግዲህ እና በጣም ደስ ይላል። በጣም ደስ የሚል ጊዜ ነው። ኢራን አይ ቲንክ ድምጽ ቀንሷል የሚል አስተያየት አግኝተናል። ስቲፋኖስ ይልማ የሚባል አድማጫችን ሶሲ ምናልባት ድምጻችንን ምናልባት የስልኩ ይሆን የስልኩ ወይም ምናልባት አላቅም። እስቲ አሁንም ድምጹ እንዴት እንደሆነ መልሰህ ልትነግረን ከቻልክ ስቲፋኖስ እናስተካክላለን። እናመሰግናለን ለአስተያየትህ። አው ቀደም ሲል እንግዲህ ሶሲ እንዳልሽው አሚር የዘንቦድ የታወቀ ኢራናዊ ጸሐፊ ነው። የሾርት ስቶሪ እና የኖቨል ጸሐፊ ነው። በፋርሲም በእንግሊዘኛም በሚገባ የሚጽፍ ነው። እንግዲህ ኢራን ውስጥ የተቀጣጠለው አብዮት በአብዛኛው በሴቶች የሚመራ ነው። ሴቶቹ በጣም ስትሮንግ ናቸው፣ አውትስፖክን ናቸው። ምንም መከራ ቢደርስባቸውም ግንባራቸውን አያጥፉም። እንግዲህ እንዳለሽ የሾርት ስቶሪ ውድድሩን ሲያደርጉ ከ1000 በላይ ስራዎች ነው ያገኙት ከሀገር ቤት እና ከሌላውም ዓለም። ግን አገር ቤት ያሉት ድምጾች በሌላ በምንም መንገድ የማታገኙ የኢራናውያኑን ድምጽ ጸሐፊዎቹ ፈርስት ሃንድ ሆነ ጽፈውና ይሄ አንዱም ዶክመንት የማድረግ ስራ ነው። ትልቅ ምሳሌ ነው። በሌሎች ሀገሮችም ለሚሆነው ነገር ስነ ጽሁፍን መጠቀም ይቻላል ማለት ነው። አሚርን በጣም እናመሰግናለን። ሌላ እንግዳለን። ከዛ በፊት ምናልባት የቀሩ መረጃዎች ካሉ አቀብለናችሁ አንድ ሙዚቃም አድምጠን ወደ ቀጣዩ እንግዳችን እንሄዳለን አይደል ሶሲ? ያው እንችላለን። እንግዲህ ከዜናዎቹ መካከል በኢትዮጵያ በቅርቡ በተከሰቱ የጎርፍ አደጋዎች ምክንያት ከቀያቸው ከተፈናቀሉ የማህበረሰብ አባላት መካከል 23 ሰዎች በኮሌራ በሽታ መሞታቸውን ሴቭ ዘ ችልድረን የተባለው ድርጅት አስታውቋል። መቀመጫውን በዩናይትድ ኪንግደም ያደረገው የህፃናት አድን ድርጅቱ ባወጣው መግለጫ እንዳመለከተው የጎርፍ አደጋና ከፍተኛ ዝናብ በጣለበት በሶማሊያ ክልል ባለፉት 2 ሳምንታት ብቻ በበሽታው የተያዙ ከ770 በላይ ሰዎች መመዝገባቸውን አስታውቋል። በበሽታው ምክንያት በሶማሊያ ክልል ሞቶቹ የተመዘገቡት የጎርፍ
አደጋ የውሃና የንጽህና መገልገያዎች ካወደመ በኋላ ነው ተብሏል። በቅርቡ በሀገሪቱ የጣለው ከፍተኛ ዝናብ 1.5 ሚሊዮን ሰዎችን ለጉዳት የዳረገ ሲሆን ከ600 ሺህ ያላነሱትን ደግሞ ከመኖሪያቸው ማፈናቀሉን የተባበሩት መንግስታት ድርጅት አስታውቋል። ሌላው አስገራሚ ዜና ነው። በኡጋንዳ የ70 ዓመቱ አዛውንት መንታ ልጆችን መውለዳቸውን የወለዱበት ሆስፒታል አስታውቋል። ሳፊና ናሙክዋያ የተባሉ አዛውንት ማርገዝ የቻሉት IVF ተብሎ በሚጠራው በሳይንሳዊ ድጋፍ እርግዝና እንዲፈጠር የሚያደርግ ድጋፍ ካገኙ በኋላ መሆኑን ሆስፒታሉ አስታውቋል። በኡጋንዳ መዲና ካምፓላ የሚገኘው የሴቶች ሆስፒታል እና የወሊድ ማዕከል አዛውንቷ ወንድና ሴት ልጆችን መገላገላቸውን ገልጾ ይህም እናቲቱን በአፍሪካ በእድሜ ትልቋ እርጉዝ አርግዘው በመውለድ የቻሉ ሴት ያደርጋቸዋል ተብሏል። ይሄ አስገራሚ ነው። እንግዲህ በክርስትና እና ምናልባትም በእስልምና እምነት እንደሚታወቀው ሶሲ በ90 ዓመት መውለድ የቻለች ሴት የአብርሃም ሚስት ሳራ ነች። በ90 ዓመቷ ነው የመጀመሪያውን ልጇን አይ ቲንክ ይስሐቅን የወለደችው። እና እንግዲህ ሳይንስ አሁን ሰዎች መውለድ አይችሉም ከዚህ እድሜ በኋላ ብሎ ይገድባል ሳይንቲፊካሊ፣ ግን ያ ብሬክ እየሆነ እየመጣ መሆኑን የሚያሳይ ዜና ነው። በእምነት ተአምር ነው ተደርጎ የሚቆጠረው፣ በሳይንስ ደግሞ አዳዲስ መንገዶች ሰዎች የሚወልዱበት መንገድ ዲስፓይት ዘር ኤጅ እየተፈጠረ መሆኑን ማሳያ ነው ማለት ነው። ይገርማል። ሌላው ዌልስ ውስጥ በሙከራ ላይ የነበረውና በሰውነት ውስጥ የኤችአይቪ ቫይረስ ስርጭትን የሚገታው መድኃኒት ውጤታማ መሆኑን በጥናት ተረጋገጠ ሲል ቢቢሲ አስነብቧል። የመድኃኒቱ ውጤታማነት የተረጋገጠው በመላው እንግሊዝ ከተውጣጡ እና በጥናቱ በተካተቱ ከ24,000 በላይ የመድኃኒት ተጠቃሚዎች ላይ ምርመራ ከተካሄደ በኋላ ነው። በእንግሊዝ በሺዎች የሚቆጠሩ ሰዎች PrEP የተሰኘውን ይህን መድኃኒት ከስነ ተዋልዶ ጤና ክሊኒኮች እየወሰዱ ይገኛሉ ተብሏል። እናመሰግናለን ሶሲ፣ የተቀሩትን መረጃዎች ስላደረስሽን። እንግዲህ ከእንግዳችንን ከማግኘታችን በፊት አንድ እረፍት በሙዚቃ ወስደን ተመልሰን እንገናኝ አይደልስ? ይሻላል። እወደዋለሁ ስላልክ እሱ ነው ደገም speaking under the theme, the unity of Africa, said, among other things, that we have not come here to remind ourselves how important unity is. We know that African unity is significant. And he said, if Africa is to be a great continent and if Africa is to realize our potential, Africans must de-emphasize their Tanzanianness. Africans must de-emphasize their Ghanaianness, and they must emphasize their Africanness. And he went on to say, I'm not naive in appreciating that we have long been in our little corners, but I'm telling us that out there in the world, they only know us as Africans. And he reminded the audience that there are times when he has gone to Europe and his own colleagues in the leadership in certain parts of the world will ask him what is happening in Senegal while he himself is the president of Tanzania. So that is the Africa that we are talking about. So there have been many initiatives to make Africa great. How many of us will forget the new initiative for African development under NEPAD, signed in the year 2001 in Lusaka, Zambia, when Africans took the view once again that in order to grow, we must work together. There have been no shortage of initiatives to bring አፍሪካ የልሂቃን ፕሮጀክት በቶሮንቶ ዩኒቨርሲቲ ተመስርቷል። በመጪው ዓመት 2024 ይፋ ይደረጋል ተብሏል። ፕሮጀክቱ አፍሪካና ሕዝቦቿን ብሎም እየተከናወኑ ያሉ ወሳኝ ኩነቶችን አስመልክቶ ትክክለኛ መረጃ ሰንዶ በአንድ ማዕከል በማደራጀትና ተደራሽ በማድረግ በምዕራቡ ዓለም ያለውን የተሳሳተ ገጽታ መቀየርን ግብ ያደረገ ነው። እንግዲህ በቶሮንቶ ዩኒቨርሲቲ የዶክትሬት ተማሪ የሆነው ዘሪሁን አዲሱ ደግሞ ይህንን የትብብር የኔትወርክ
የኔትወርኪንግ እና አብሮ የመስራት እንቅስቃሴ እየመራ ይገኛል። እንግዲህ ለዚሁ ፕሮጀክት መነሻ የሆነው ምንድን ነው ስንል ነው እንግዲህ ከዘሪሁን ጋር ቆይታ የምናደርገው። እንኳን ደህና መጣ ልጅ ዘሪሁን፣ እንደምን አለህ? እጩ ዶክተር ይሰማል ነው? ይሰማል። ትንሽ ፓርክ እንግዲህ ማይክሮፎናችን ላይ ለማስተዋወቅ ሞክረናል። ቀደም ሲልም ፕሮፌሰር ሉሙምባን ለማሰማት ሞክረናል። ከአፍሪካ ጋር እንግዲህ ብዙ በመናገር በቅርቡ ዘመን የአፍሪካ ታሪክ ውስጥ የአፍሪካን ቫልዩ በአደባባይ በመመስከር በመሞገት የሚታወቀው ፕሮፌሰር ሉሙምባን ያቀረብነው ያለ ምክንያት አይደለም። ምንድነው በንግግሩ ላይ ጠቀሰው አንዱ በ1960ዎቹ mwalimu nyerere የታንዛኒያው ፕሬዝዳንት በየሀገሩ ሲዞሩ ዋላ አንድ ቀን የምዕራብ ጋዜጠኞች ከእናንተ ጉዳይ ጋርም ስለሚያያዝ ነው ሲሄዱ እንዴት ነው ሚስተር ፕሬዝዳንት ይለዋል አንዱ የምዕራብ ጋዜጠኛ፣ በሴኔጋል ያለው ጉዳይ ምን ይመስላል? ጥቁር ስለሆነ ሴኔጋል ይሁን ታንዛኒያ ይሁን በእርግጠኝነት ነው ሴኔጋል ያለው ጉዳይ እንዴት ነው ብሎ የጠየቁት እና ይሄ ሰውዬ ታንዛኒያ ፕሬዝዳንት ነው፣ የት ሀገር ፕሬዝዳንት ነው ብሎ ለማወቅ እንኳን ትንሽ ሪሰርች ማድረግ አይፈልጉም። ሁለተኛ አፍሪካን ራሱ እንደ ብዙ ጊዜ ሲባል እንደምንሰማው አፍሪካ አንድ ሀገር ተደርጎ ነው በአሜሪካውያን ዘንድ የሚታወቀው እና 54 ሀገር ያለበት ሰፊ አህጉር መሆኑ ሁሉ አይታወቅምና መቼም ትልቅ የነብር ጭራ ነው የጨበጥከውና እንኳን ደህና መጣ። እስቲ ንገረን የዚህ ሐሳብ መነሻ ምን እንደሆነ ዘርሽ። ቴንክ ዩ ለመስተንግዶም ለአቀባበሉም ለገለጻውም ያው ለትውውቁ ማለት ነው። ሶሲ እንኳን ደህና መጣ ስለሽ ገዛኝ ወደ ጉዳዩ ነው ቶሎ የገባው። ፋጣም አልሰጠም። አይ ነው ያ አምን የአፍሪካ ጉዳይ ያው ዘሪዛን እንትን አለ አንድ አባባል ያው ብዙ ጊዜ አይ ቲንክ በዚህ ባልከው ንግግር ምክንያት እንደው አፍሪካ ኢዝ ኖት ኤ ካንትሪ የሚል እንደመፈክር ብዙ ሰዎች ያነሳሉ። ምክንያቱም በተለይ ብዙ ውጭ ሀገር ስኖር የሚገጥመን ነገር ስለ አፍሪካ ሁሉ የምናውቅ ተደርጎ ወይም እና አፍሪካ አንድ ሀገር እንደሆነች ተደርጎ ይታሰባል። አፍሪካ ውስጥ ዳይቨርስ የሆነ ሂስትሪ ካልቸር እና የራሳችን አመለካከት እንደ ግለሰቦች ሁሉ ሀገራቶችም የተለያየ አቋምና ፖለቲካል እሳቤ ህዝቦቹ ራሳቸው የተለያዩ ስለሆኑ ያን ከግምት ማስገባት አለብን። ሁለተኛ ምንም እንኳን ድንበሮቹ የቅኝ ግዛት ድንበሮች ቢሆን በአብዛኛው ከዛ በፊት የራሳችን ድንበሮች ነበሩ። ግን ያ ማለት አሁን ሉዓላዊ ሀገሮች ናቸው እና የተለያየ ፖለቲካ ነው አስተሳሰብና ፖሊሲ የሚከተሉ ናቸውና እሱን ብዙ ጊዜ የምንቸገረው ነው። ሌላው ደግሞ የውጭ ኤክስፐርቶች ብዙ ጊዜ ነጮችና አፍሪካዊ ያልሆኑ ሰዎች የአፍሪካ ኤክስፐርት ነው የሚባሉት። እኛ ግን ብዙ ጊዜ ወይ የኢትዮጵያን ጉዳይ ብቻ ወይ የሆርን ኦፍ አፍሪካ ላይ ብቻ እንድናተኩር እንደረጋለን። ነጮቹ ትንሽ የሆነ ጉብኝት ካደረጉ ነው ወደ 1 4 5 ሀገር ከዞሩ ዛሬ ኤክስፐርት ናቸው። እኛ ግን ያው እዛው ተወልደን አድገን ብዙ እውቀት እያለን እንኳን ስለ አካባቢው እንደ ኤክስፐርት ላንወሰድ ደግሞ ይችላል አንዳንዴ እና የራሱ ተቃርኖች አሉት ለማለት ነው። እንግዲህ ወደኛ ፕሮጀክት ስንመጣም አንዱ እንግዲህ ኤሊት አፍሪካ ፕሮጀክት ፕሮፌሰር ሃርዲ በብዛት የሚታወቁት ሴት ፕሮፌሰር ብዙ አንጋፋ ባለሙያ ናቸው። በደቡብ አፍሪካ ላይ በደንብ በተለይ ከአፓርታይድ ጀምሮ እስካሁን ያለውን የፖሊሲ የፖለቲካ ኢኮኖሚ ስርዓት ላይ እና ሌሎችም የደቡባዊ ምዕራባዊ አፍሪካ ሀገራት ላይ በመስራት ይታወቃሉ። እሳቸው በዋናነት በፕሬዚደንትነት የሚመሩት ፕሮጀክት ነው። ሌሎች ደግሞ ከተለያዩ ዩኒቨርሲቲ ከአሜሪካም ከዚህም ከዩኒቨርሲቲ ኦፍ ቶሮንቶም ከሌላ ካናዳ ውስጥ ካሉ ዩኒቨርሲቲዎች የተውጣጡ ባለሙያዎች ኤክስፐርቶች እና ፕሮፌሽናሎች እና እንደዚሁም ጀማሪ ወይም ኢመርጂንግ ስኮላርስ የሚባሉ ሰዎች አሉበት ስብስብ ነው። እንግዲህ ወደ 8 ዶሜኖች አሉት። እኔ እንግዲህ የምመራው የፖለቲካል ዶሜን የሚባለው ነው። ሌሎች የባህል እና የኪነ ጥበብ ላይ ተጽዕኖ የሚፈጥሩ አካላትን ለብቻ የሚያይ ግሩፕ ባለሙያዎች አሉ። የኢኮኖሚክ ክፍል የሚያዩ ደግሞ አሉ። ሚሊታሪ ለብቻ የሚያዩ አሉ። እንደዛ እየተባለ ተከፋፍሏል። እና እኔ የፖለቲካል ዶሜን የሚያተኩረው ምንድነው ከሀገረ መንግስት አንጻር ወይም ህዝቦችና መንግስታት ካላቸው መስተጋብር አንጻር ተጽዕኖ የሚፈጥሩ አካላትን፣ ድርጅቶችን፣ ተቋማትን እና እነሱን የተመለከቱ እንቅስቃሴዎችን ዶክመንት ማድረግ ሪሰርች ማድረግ እና እሱን መዘገብ ነው የኔ። እሱን ደግሞ በጥናት በምርምር አስደግፎ ያው ማዘጋጀት መሰነድ፣ ከዛ ደግሞ
ለሪሰርቸሮች ለሚዲያ ባለሙያዎች ለአጥኚ ተመራማሪዎች ለብዙ አፍሪካ ላይ ለሚሰሩ የልማት አጋሮች ሊሆን ይችላል ግለሰቦች ማጋር ሄደው ሪሰርች ማድረግ እንደሚችሉ ከማጋር ኮኔክት ማድረግ እንደሚችሉ አብረው መስራት እንደሚችሉ ሪሶርስ የሚያገኙበት ማዕከል ማለት መረጃ ቋት ነው ማለት ነው። ስለዚህ ያ ምንድነው የአፍሪካን በተመለከቱ ያሉትን ዕውቀቶች እና ሀብቶች በአንድ ማዕከል እንዲያገኙ ያግዛቸዋል። ያ ደግሞ ካናዳ ውስጥ በብዛት አፍሪካ ላይ የሚሰሩ ተቋማቶች የሉም። በምዕራቡ ዓለም ሀገር እንግዲህ ብዙ ጊዜ ኢትዮጵያ ለምሳሌ እኔ ሪሰርች ለማድረግ ብሄድ ማንን ነው ኮንታክት ማደርገው ስለ ኢትዮጵያ ለመዘገብ ማንን ጋር ሄጄ ነው ፕሮግራም አብሬ የምሰራው ከማን ጋር ነው የሚለውን ብዙ ግልጽ አይደለም። በግል ባለን ኔትወርክ ነው ብዙ ጊዜ እና እንደኔ ከኢትዮጵያ ጋር ግንኙነት ያለው ሰው ላይቸገር ይችላል። ሌሎች ግን ኮኔክሽን የሌላቸው አውትሳይደሮች በተለይ ደግሞ እዚህ የተወልደው ያደጉ ኢትዮጵያውያን ለምሳሌ ካናዳን ኢትዮጵያንስ ኢትዮጵያን ካናዲያንስ እና ሌሎችም ኢትዮጵያ ላይ ወይ ሌሎች አፍሪካ ሀገራት ላይ ስለ አፍሪካ አጠቃላይ ለስራ ብሉ ፕሮግራሞች ዝግጅቶች ጥናቶች ይቸገራሉ እና ያ ደግሞ ለተሳሳቱ ግንዛቤዎች እና መደምደሚያዎች ይዳርጋቸዋል። ስለዚህ ያንን ለመቅረፍ ይህንን ማዕከል ማቋቋም አስፈልጓል። ያው እንግዲህ በካናዳ ሶሻል ሳይንስ የዚህ ምርምር ግራንት የሚሰጠው ተቋም በመንግስት ድጋፍ ነው እንግዲህ ፕሮጀክቱ የተቋቋመው። እኔ እንግዲህ ያው ከዚህ ከኖቨምበር 1 ጀምሮ ነው ስራ ላይ ገባሁት። እንግዲህ ጃንዋሪ ላይ ላውንች ይደረጋል። ገለጻው አጠቃላይ ፕሮግራሙ ይህን ይመስላል። ሌላ ጥያቄዎች ስራ ነው። በጣም ትልቅ ጉዳይ ነው። ምናልባት ሂስቶሪካሊ ወደኋላ ተመልሰን አፍሪካ እንዴት ነው ከምዕራቡ ዓለም ጋር ኮሚኒኬት ታደርግ የነበረው ስለ አፍሪካ የነበረውን ግንዛቤ የመጀመሪያውን ብሉፕሪንት የሚባለውን ግንዛቤ የፈጠሩ ሂስቶሪካሊ እነማን ናቸው የሚለውን ወደኋላ ከተመለስን ሚሽነሪዎች የተለያዩ በጥናት ስም የሄዱ የነበሩ ከሜዲቫል ታይም ጀምሮ በኢትዮጵያ እንኳን ለምሳሌ ከነ አልቫሬዝ ፖርቹጊዝ አጥኚ የነበሩት እና አልቫሬዝ ከዛ በኋላ የመጡ ፖርቹጋል ሚሽነሪዎች እያሉ እነሱ የፈጠሯቸው ትርክቶች ናቸው በኋላ ወደ ፖሊሲ ሀሳብ ወደ ኮሎኒያል ማፕ እና ወደ ኮሎኒያል አጀንዳነት የተቀየሩት። ምናልባት ጆሴፍ ኮንራድ የጻፈው ዘ ሃርት ኦፍ ዳርክነስ የሚለው መጽሐፍም አንዱ ብሉፕሪንት ተደርጎ ይቆጠራል እና ይሄንን በራሱ በአውሮፓውያን የተጻፈውን እና ስለ አፍሪካ እስከዛሬ ድረስ ያለውን ስር የሰደደውን ግንዛቤና አመለካከት እንዴት አድርጎ ነው በአዲሱ እናንተ አሁን በምትሰሩት ሪሰርች እና ጥናት ላይ በተመሰረተው ከሶርሱ በተቀዳው በእውነተኛው ዕውቀት መለወጥ የሚቻለው? ያንን ዲስማንትል አድርጎ ነው አንዱ ዲኮሎናይዜሽን ይመስለኛል። ያንን የኮሎኒያል ዕውቀትና አስተሳሰብ ማፕ ንዶ ነው አፍርሶ ነው የሚጀምረው የእናንተ ጥናትና ፓወር ሃውስ ወይስ ያ እንዳለ ሆኖ በተጨማሪነት ነው የሚያገለግለው? ያው እንግዲህ ክሪቲካል ጥያቄ ነው ማለት ይሄ የሲስተም ቼንጅ እና የእንትን ክርክሩ ለጊዜ ሶሻል ሳይንስ ላይ ያለ የማያባራ እንትን ነው። ሲስተም ነው የሚቀይረው ወይስ ራሱን ያሉትን ኢንስቲቱሽኖቹን በሂደት ያስተካከልን ናሬቲቭን መቀየር ነው በሂደት ነው የሚሆነው? ምክንያቱም ይሄ በጣም ግሎባል ፌኖሜነን ነው። ሲስተም ለመቀየር ዩናይትድ ኔሽን ራሱ ከእንደገና ማቋቋም የሚጠይቁብን ጉዳዮች አሉ። ለምን አፍሪካ ድምፅ የላትም ዩናይትድ ኔሽን ላይ? አጠቃላይ ስትራክቸሩ ራሱ የተዋቀረው በምዕራባውያን ፍላጎትና ጥቅም ነው። አሜሪካ ለምሳሌ ዛሬ በነበረው ውይይት ላይ ዓለም ባንክን እንዴት ነው መጠቀም ያለብን በውጭ ግንኙነት ፖሊሲያችን ሲሉ ይሰማል ቅድም ተወካዩ። ስለዚህ የሚያገለግሉት ተቋማቶቹ አጠቃላይ መዋቅሮቹ የምዕራብና አሜሪካን ኢንተረስት ነው። ግን ምን ደግሞ አለ በኢንተሌክቹዋል ማህበረሰብ ውስጥ ብዙ ሙቭመንቶች አሉ። አሁን ለምሳሌ በፓለስታይን እስራኤል ላይ እንደምታየው ብዙ እዚህ ያለው ዲስኮርስ ዳይቨርስ ነው። እዚህም በአፍሪካ ላይ ለምሳሌ ብዙ ኢመርጂንግ የሆኑ በጣም ብዙ ያበረከቱ አፍሪካን ብዙ ቦታ ሊሰጣት ይገባል የሚሉ ፕሮፌሰሮች፣ ምሁራኖች አሉ። በዛው ልክ ደግሞ አፍሪካን ከጥቅም ጋር ብቻ እያይዘው የሚያዩ የፖሊሲ ሜከሮች እና ባለሙያዎችም አሉ። ስለዚህ ምዕራቡ ዓለም አንድ ወጥ አይደለም። ኦፍኮርስ በተለይ በኢንቴሌክቹዋል እና አካዳሚክሱን ወክዬ ነው እንግዲህ ሞር ላወራ የምፈልገው። እዛ ላይ ብዙ ዳይቨርስ ቮይሶች አሉ እና እነዚህ በጎ ፍላጎት ያላቸው አፍሪካን ብዙ ኤጀንሲ ያለ ማለት ራሱን መግለጽ የሚችል ራሱን ብቁ ተዋናይ የሆነ አካል ነው አፍሪካ እንደ አህጉርም እንደ ሀገራትም እንደ ህብረተሰብ እንደዚህ። ስለዚህ ያንን ኤጀንሲ በጣም ትልቅ ትርጉም ያለው ሀሳብ ነው። እንዴት ነው በትርክትም
በአቅምም በካፓሲቲም የሚንቀሳቀሰውና በዚህ በዓለም ፖለቲካል ኢኮኖሚክ ስርዓት ውስጥ በዚህ ግሎባላይዜሽን ውስጥ የራሱን ህልውና የሚያስጠብቅ ስብስብ መሆን የሚችለው ዲያስፖራውንም ይጨምራል እና ያን ደግሞ ለማምጣት በአጋጣሚ ትላንትና አንድ የፕሮፌሰሮች አንድ ፕራይቬት ዲነር ላይ ነበርኩና አንድ ፕሮፌሰር ለመቅጠር እዚህ ሀገር ሲታሰብ ብዙ ጊዜ ተማሪዎች ፈቃደኛ የሆኑ ፍላጎት ያላቸው ጋር ፕሮፌሰሮቹ ራት ይጋበዛሉ ተማሪዎቹን አብረውና እዛ ላይ አንደኛው ፕሮፌሰር በጣም አንጋፋ ናቸው እና አብረውኝ ስናወራ ምንድን ነው ያሉኝ የአፍሪካ ዲፓርትመንት ስተዲስ በፊት በጣም ቶሮንቶ ዩኒቨርሲቲ አንጋፋ ነበር በ80ዎቹ በ70ዎቹ እና አሁን ብዙ ተቀዛቅዞ ተዳክሟል እና ወደፊት ብታግዘን እንደውም ይሄን ለመመለስ ያሉን ነበርና በአጋጣሚና ምንድነው ያው እዚህ የምዕራብ ዓለም ችግሩ መሰለ የፖለቲካል ጥቅምና ፍላጎትን እያዩ እንቅስቃሴዎችን የመቀያየር ሁኔታዎች አሉ ለምሳሌ ኦቶዋ ያለው የፎሪን ፖሊሲ ኢንተረስት የሚመጣው መንግስት ጋር ብዙ ጊዜ ነገሮችን የሚቀያየር ሁኔታዎች አሉ ግን የአፍሪካ ዲያስፖራ እዚህ በጣም ትልቅ ነው ትላንትና ከነሱም ጋር እንዳወራሁት በኢትዮጵያን ኮሚኒቲ ብቻ በጣም ብዙ ሆነዋል የሶማሌ ኮሚኒቲ በጣም ትልቅ ነው የኤርትራውያን ኮሚኒቲ የሳውዝ አፍሪካን የግብጾችም ሌሎችም ስለዚህ ይሄ ምን ይጠይቃል የአፍሪካን ስተዲስ ሴንተር ራሱ በትልቅ ያስፈልጋል እና ይሄ ኤሊት አፍሪካ ፕሮጀክት ሞር ኦፍ እንደ ብሪጅንግ ነው ማለት የአካዳሚክሱን እና የፐብሊክ ስፔሱ ላይ ይሄ ሚዲያውንና ሌሎች አካላትን የሚያስተባብር ማዕከል ነው መሆን የሚችለው ስለዚህ ምንድነው አካዳሚክሱ ብዙ ጊዜ ያው በእኛ ኮሚኒቲ ላይ እንደምናየው ኢትዮጵያም አፍሪካ ላይ የተገለለ ነው ማለት ከፐብሊክ ሚዲያዎች ጋር አይገኝም ብዙ ዲስኮርሱን ሼፕ ለማድረግ ሲንቀሳቀስ አይታይም ኢንተሌክቹዋሎቹ በብዛት ጥናትና ምርምር ላይ ያተኩራሉ ግን ወደ ሚዲያ ሲወጡ አይታይም ስለዚህ ይሄኛው ምንድነው ኤሊት አፍሪካ ፕሮጀክት ያንን ስፔስ በማዘጋጀት እነማን ናቸው ምሁራኖች እነማን ናቸው አፍሪካ ላይ የሚሰሩ ባለሙያዎች ተጽዕኖ ፈጣሪዎች በቢዝነስ በኢኮኖሚ በፖለቲካው ዘርፍ የሚንቀሳቀሱ ተቋማት ሲቪል ሶሳይቲ ተቋማት መንግስት ላይ በተገናኘ የሚሰሩ አካላት እነማን ናቸው የሚለውን በኢንዲቪጁዋል በግለሰብም በምሁራንም እና በተቋማት ከፋፍለን ነው የምናየው ስለዚህ ሊቅ ከሚለው ነው የተነሱት እነሱ እንግዲህ ፕሮጀክቱ ሲተነሱ ስለዚህ ሊቅ ማለት ምንድን ነው በተለምዶ እኛ ሀገር ያው ብዙ ጊዜ የተለያየ ተሳሳተ ትርጉሞች አሉት ሊቅ በዚህኛው እንዴት ነው ያየነው የመጀመሪያው ትርክትን መቀየር ነው ትርክቱ ምንድነው የምንነሳው አፍሪካ በጣም ብዙ ትላልቅ ለውጦች እየተካሄዱ ነው ብዙ ጊዜ ያው የጦርነትና የግጭቱ ብቻ ነው የሚዘገበው ግን አፍሪካውያን ብዙ ፓወር አለ ያን ፓወር ዊልድ ያደረጉ ወይም የሚያንቀሳቅሱና በዙሪያቸው ያንን ኃይል የሚዘውሩ እና ያንን ደግሞ በብዛት አፍሪካ ላይ ህብረተሰቡ እንዲጠቀም የሚያደርጉ ብዙ አካላቶች አሉ ስለዚህ እነሱ እንዴት ነው ወደ አደባባዩ የሚወጡት ያ ስቶሪ እንዴት ነው የሚነገረው የሚለው ያን ስቶሪ ደግሞ ለመንገር በጥናት በምርምር አፍሪካን መረዳትን ደግሞ ይጠይቃል አሁን አፍሪካን ሪል እንረዳለን ወይ ለምሳሌ አሁን ፓወር ለምሳሌ ስንል ምዕራቡ ዓለም ፓወር የሚያይበትና የአፍሪካ ማህበረሰብ ፓወር የሚያይበት ምንድን ነው መንግስት ስንል የአፍሪካ ማህበረሰብ መንግስት ብለው የሚረዳበትና እዚህ ሀገር መንግስት እንልበት ስርዓተ መንግስት እንዴት ነው ሀገረ መንግስት ስንለው ስቴት እዚህና እዛ እንዴት ነው የሚለው ያንን የአፍሪካን እሳቤ ፍልስፍና ታሪክ ስልጣኔን እይታን ወይም ወርልድ ቪው የምንለውን ወደ ማምጣት ነው ያ ደግሞ ወደ ይወስድናል ሚዲያው ያንን እይታ ወደ ማምጣት ሲሄድ ወይ የትርክት ለውጥ ውስጥ እንድንገባ ያደርጋል ማለት ነው ስለዚህ ትርክት ግን ምናልባት ላቋርጥህና ዘርሽ በጣም ጥሩ ነገር ያነሳው ጥሩ ፖይንት ነው ያነሳው ቀደም ሲልም የፖሊሲ ሜከሮች ሚናንም አንስተሃል የኦታዋም ሆነ የዋሽንግተን የፖሊሲ ሀሳብ እንዲህ አይነት ትርክቶችን ለመለወጥ ከፖሊሲው ጋር የመጣጣም ጉዳይም ስለሆነ ቅድም ትላንትና የሞተውን እንግዲህ ዲፕሎማሲ ሰው የሆነውን ኪሲንጀርን መግቢያችን ላይ ስናነሳ ነበር ኪሲንጀር በ1972 ለአሜሪካ ምክር ቤት ያደረገው ምክረ ሐሳብ የሰጠው ምክረ ሐሳብ ኢትዮጵያን የተዳከመች እና የተከፋፈለች ለአሜሪካ ጥቅም የተመቸች ሀገር ለማድረግ ኢትዮጵያን በኤትኒሲቲ እና በሪሊጅን የመከፋፈል ሐሳብ እስካሁን ስራ ላይ የዋለ ነው እና ያንን እንደ ብሉፕሪንት እንደሚጠቀምበት የአሜሪካን ምክር ቤት የዛሬው እንኳን ስብሰባ ማሳያ ነው እና አንተ ይሄ ባልተለወጠበት ሁኔታ እንዴት አድርጎ ትርክትን መለወጥ ይቻላል ዝም ብሎ ለሁለተኛ ራሳችንን አሁን ምን አይነት ማህበረሰብ ተፈጥሯል ላለፉት 50 እና 30 ዓመታት ኢትዮጵያን እንደቀደመችው አይነት ሀገር አድርጎ ማያይ አፍሪካን እንደቀደመችው አይነት አፍሪካ አድርጎ ማያይ እና ሁሉም በየፖኬቱ
የተበታተነና ዲቫይደድ የሆነ ማህበረሰብ ነው ያለው ስለዚህ የምታመጡት ትርክት ሁሉን ሊያስማማ ይችላል አፍሪካዊ ነኝ የሚለውን ሊያስማማው ይችላል ወይ ስለዚህ how do you manage that contradiction በመጀመሪያ ይሄ ማለት ስብስብ ነው ፕሮጀክት ነው ፈንድ ተደርጎ ምናልባት ምን ያህል የሚቆየው ወደሚው ፕሮጀክት ቢሆን ነው ያው የፕሮጀክቶች ጸባይ ነው እንደውም ካሉት ፕሮጀክቶች ማለት ለረጅም ጊዜ እየቆየ የሚኖር ይመስላል ነው አድስማማ ያለው ግን never ነው አንዱ ፕሮብሌም ከዛ መጀመር አለበት ስለዚህ ፈንድ የሚያደርጉት አካላቶች ያው መንግስታት እዚህ ያለው የወጣው መንግስት እና ሌሎች አካዳሚክ ማህበረሰቡ ነው ያንን ይወስናል ማለት ነው አሁን የምትለውን ዳይሬክሽን ለመሄድ ሁለተኛ ደግሞ አትሊስት ነገሮችን እንዴት ነው ማየት ያለብን ፕራክቲካሊ ወደ አክሽን ስንመጣ ሁልጊዜም እዚህ ምድር ላይ የሁለት እና ከሁለትም በላይ ሊሆኑ የሚችሉ የኃይሎች ፍጭት ነው ሀሳቦች ሊሆኑ ይችላሉ ወይም ድርጊቶች እንቅስቃሴዎች ሊሆኑ ይችላሉ ስለዚህ በዛ ሂደት የለም ወደዚህ ነው ይሄ ልክ አይደለም የሚለው የሚገፉ አሉ በዛው ልክ ደግሞ አይ ወደዚህ ነው መሄድ የሚልብን አለ ስለዚህ ይሄንን ሽኩቻ ፍሪክሽን እንግዲህ ጆርጅ ሳንታያና እንደሚለው የሁለት እንትኖች ተቃርኖ ኃይሎች ፍጭት ነው በዚህ ዓለም ላይ ስለዚህ እንግዲህ እኛ ይሄ ተቋም ያሰበበት መንገድ ላይም ሲጀመር ክሪቲክ አድርጌያቸው ነበር ኢንተርቪው ሲያደርጉኝ ስራ ላይ ትንሽ ኤሊት የሚለው ነገር ያው አፍሪካ ላይ የሚታይበት ነገርና ለምን ኮምፕሌክስ የሆኑ ሀሳቦች ስላሉ ወደ እነዛ እንቅስቃሴ ፕራክቲካል መሬት ላይ ያሉትን ለማውጣት አንሞክርም የሚል አፕሮች ነበር የተናገርኩት እና እነሱም ምንድነው ያንን ለመረዳት ግን እነማን ናቸው ያንን አጠቃላይ መዋቅሩን የያዙት የተቆጣጠሩት የሚለውንና ወሳኝ የኃይል ስብስብ ያላቸው አካላት ተቋማትን ማየት አለብን ነው ከዛ በዛ ሂደት ደግሞ እንዴት ነው የና አፕሮች ምን ቀይረው ወደሚለው እንመጣለን ነው እንግዲህ አንዱ የዚህ የሜቶዶሎጂ አፕሮች ስለዚህ ይሄ ሁለተኛ ደግሞ የሪሰርች እና የከፍተኛ ትምህርት ተቋም ነው ስለዚህ አንተኑ ይለያል አፕሮቹ ከመንግስት ኦቶዋ ያለው ግሎባል አፌርስ የሚያደርግበት አክሽን እና እዚህ ደግሞ እኛ የምንሄድበት መንገድ ይለያል ግሎባል አፌርስ ጥራት ምርምር ሲያደርግ ምን ያህል ለካናዳ መንግስት ፖሊሲ ውሳኔ በአሁን ስልጣን ላይ ላለው ኢንተረስት እና ያው የካናዳ ናሽናል ኢንተረስትን አንድ ላይ ያያዘው እዚህ ግን ስናይ የተለያየ ፍላጎት ያላቸው አውቶኖመስ የሆነ ኢንስቲትዩሽን ነው እኔ የማደርገው ሀሳብ ሌላ ፕሮፌሰር የሚያደርገው ሀሳብ የሚያራምደው አቋም በጣም ሊለያይ ይችላል ስለ አንዱ የቢዩቲው ትላንትና ከነሱ ጋር ሰውራ የአካዳሚክ ፍሪደም እና የአውቶኖሚ ተቋማት የዚህ ሀገራት በተለይ የምዕራብ ሀገራት ካናዳን ጨምሮ ትልቁ ውበቱ ይሄ ነው ማለት ዳይቨርስ የሆነ በጣም በሀሳብ ብዛነት እና በኤክሰለንስ ላይ በተለያዩ ሀሳብ ስብጥሮች በሪሰርች በምርምር ላይ የሚያምን ማህበረሰብ ነው ያ የአካዳሚክ ኮሚኒቲው ፍላጎት ነው ስለዚህ የአፍሪካውያን የተለያየ አቋም ያለን ግን አፍሪካን ኢንተረስት የሚያስጠብቁ ሰዎች መብዛት አለበት አንዱ እሱ ነው ችግር አሁን ለምሳሌ ምን ያህል አፍሪካኖች አሉ ምን ያህል አፍሪካኒስት የሆኑ የግድ ከአፍሪካ ያልተወለዱ ግን ስለ አፍሪካ የሚያጠኑ ፕሮፌሰሮች አሉ እሱ በጣም ያስፈልጋል እና አሁን ከዚህ በፊት ለምሳሌ የኢትዮጵያን ሜዲቫል ሂስትሪ በተመለከተ የሚያጠኑት ፕሮፌሰር ታውቃቸዋለህ ሚካኤል ረሳው አሉ እሳቸው አሉ እንደዚህ አይነት የተለያዩ ከዚህ በፊትም ብዙ ፕሮፌሰሩ እንትና ማነው ሰመርስ ነው እነዚህ አሉ በኢትዮጵያ ላይ በብዛት የሚሰሩ ባለሙያዎች በብዛት አሉ ያንግን ካየ ሌላ ደግሞ ወደ ብሪቲሽ ኮሎምቢያ ዩኒቨርሲቲ ያለ ብዙ ኢትዮጵያ ላይ ብዙ ምርምር ያደረገ ፕሮፌሰር እነዚህ ሰዎች አሉ በተለያየ ቦታ ግን ምንድነው አሁን ለምሳሌ አሁን እየሰሩ ያሉት መረጃ የመጨረሻው ምንድነው የተለያዩ ፕሮፌሰሮች በአለም ላይ ኢትዮጵያና አፍሪካ ላይ የሚሰሩትን እያሰባሰብኩ ነው እነማን ናቸው ክሪቲካል የሆኑ ብዙ ድምጽ ያላቸው ብዙ ምርምር የሚያደርጉ አሁን የእነሱን ፕሮፋይል ያዘጋጀውን አድራሻቸውን አዘጋጃለን አሁን እኔ ካሊፎርኒያ ነገ ስብሰባ አለ እዛ እኔ ማለቴ እንትን ሳን ፍራንሲስኮ እኔ ያው በአጋጣሚ ስላልተመቸኝ አልሄድኩም ግን መሄድ ነበረብኝ ስለዚህ ነገ ፕሮግራም እዛ ያደርጋሉ አጠቃላይ ዲስከሽኖች አሉ እና እንዴት ነው ይህን ስብስብ ከፍ ያደረግን ወደ መሄድና የአፍሪካን ድምፅ በደንብ የሚያስተጋባ እንዲሆንና ፕሮጀክቱ ምን ያህል ቀጣይ መሆን ይችላል የሚለው ነው እና እንዳልከው ቻሌንጆች አሉ ከተለያየ ትርክቶች አሉ ኢቨን አሁን ቀደም ኪሲንጀር ስጠቅስ የኪሲንጀር አይነት ሀሳብ ያላቸው ብዙ የኪሲንጀር ባይዘው ያድናቂዎች እኮ አሉ ኪሲንጀር ቢሞትም ኪሲንጀርን ሀሳብ አይዲዮሎጂ ኒዮ ኪሲንጀር የሚባሉ ሰዎች አሉ ያንን ማስቀጠል የሚፈልጉ ስለዚህ ያ አሜሪካን ፎሪን ፖሊሲ ስቴት ዲፓርትመንት ውስጥ አሉ እዚህም በኦቶዋ ውስጥም አሉ ስለዚህ እሱን
ቻሌንጅ የምናደርገው ግን የተለየ ደግሞ ጥሩ ሀሳብ ያላቸው ብዙ የአፍሪካን ጥቅም ማስጠበቅ የሚችሉ ለአፍሪካ በሚቆረቆሩ ብዙ ባለሙያዎች አሁን ለምሳሌ እዚህ ከባልሲሊ አን ፊትዝጄራልድ አለች በጣም አፍሪካ ላይ ኢትዮጵያ ላይ ብዙ የምትሰራ ዳይሬክተር እንደዚህ አይነት ሰዎች ብዙ አሉ። ስለዚህ እነዛን ሰዎች ሞር ቮይስ እንዲሆኑና ሚዲያው ላይ በብዛት ወጥተው የአፍሪካን ትርክት እንዲናገሩ የመጨረሻው ግን ከአፍሪካ ደግሞ የተወለዱ አፍሪካውያን ፕሮፌሰሮች ስኮላሮችን ማብዛት ደግሞ አለ። ምክንያቱም ያን ኦውነርሽፕ ያስፈልጋል ማለት እኔ ኢትዮጵያዊ አፍሪካዊ ስናገረውና ሌላ ነጭ ሲናገረው ምንም እንኳን ጥሩ ምክንያት ሀሳብ ቢኖራቸውም የእኛ ዳይቨርስ መሆን በብዛት ደግሞ አስፈላጊ ነው እና እሱም ላይ ስኮላርሽፑን ማስፋት እድሎች እንዲያገኙ ማድረግ ምርምር ስራዎች በጋራ ፓርትነር ማድረግ አንዱ ሀሳብ ነው። ከዛ ደግሞ የአፍሪካ የምርምር ተቋማት በደንብ ነፃ ሆነው የኢትዮጵያም አይ ቲንክ በጋራ መስራት መቻል አለባቸው። ያንን ለማድረግ የሚያስችል አቋም የሀገራቶቹ ፖለቲካል የተለያዩ ስርዓቶች ችግርም ይኖራል። ያ ደግሞ ብዙ ይሄ ስብስብ ብቻውን የሚቀርፈው ነገር የለም። ፕሮጀክት ነው እንዳልከው፣ ግን የፖሊሲ ሀሳቦችን ሊያመነጭ ይችላል፣ ሊጠቁም ይችላል፣ እንዳልከው ያለውን ሪሶርስ ሊያሳይ ይችላል እና በጣም ትልቅ ፕሮጀክት ነው፣ ተስፋ የሚጣልበት ነው። ሆፕፉሊ መነሻው ላይ ነው ያለኸው። እንግዲህ በሂደት ደግሞ የምትደርስበትን እና የምትሰሯቸውን ነገሮች እንደዚሁ ብቅ እያልክ እንደምታካፍለን ተስፋ እናደርጋለን። የተሳካ የፕሮጀክት ጊዜ እንዲኖርህ እንመኝልሃለን ዘርሽ። በጣም እናመሰግናለን። መልካም ጊዜ ይሆንልህ። መልካም ከሰዓት። መልካም ጊዜ ለእናንተ። ቴንክ ዩ ሶ ማች። በዚህ አጋጣሚ በጣም እናመሰግናለን። እኔ ይሄንን ሪከርድ እንግዲህ ልክላቸዋለሁ ወይ ፕሮግራሙን ለእነሱ፣ ምክንያቱም ከዲያስፖራ ሚዲያ ጋር በደንብ በነገር በመጨረሻ ነገር ብልጥሩ ነው። ብዙ ዲያስፖራ ጋር ያለኝን ኔትወርክ በደንብ ስላወቁ ዲያስፖራ ላይ ብዙ መስራት ፍላጎት ስላላቸው ባለፈው ፊደል ላይ የሚወጣው ፕሮግራም ከዛ አንጻር ነው እናንተ ጋር እንደዚህ መቅረቤን አሁን ሌሎችም ዲያስፖራ ሚዲያዎች ጋር አብረን ለመስራት ፍላጎት ስላለን ይህንን እንግዲህ ፕሮዳክሽንም ለእነሱ ያሳያቸዋለሁ እና ቴንክ ዩ። ወደፊት ፕሮጀክቶች ላይ ብዙ ምናልባት ሲመረቅ ሲከፈትም እስኪ ግብዣዎችን የምንልክበት እንድል እናመቻች እና ተገኝታችሁ ደግሞ በአካል እንድታዩ እናደርጋለን። በጣም እናመሰግናለን። መልካም ጊዜ ይሁንልህ። ባይ ባይ። የተከበራችሁ አድማጭ ተመልካቾቻችን እየተከታተላችሁ ያላችሁት የአዲስ ቅኝትን የሚዲያ አገልግሎት ነው። የቀጥታ ስርጭት በዳንኤል ስፔክትረም ስቱዲዮ በሬዲዮ ሬጀንት ላይ እየተላለፈ ይገኛል። እንዲሁም በማህበራዊ ሚዲያዎች ላይም እያደመጣችሁ ስላላችሁ በጣም እናመሰግናለን። ሀሳብ አስተያየት ካላችሁ በተመቻችሁ መንገድ ኮሜንቱ ላይ አስፍሩልን። ለአዲስ ቅኝት የሚዲያ አገልግሎት አዲስ ከሆናችሁ ሰብስክራይብ አድርጉና የተለያዩ ዝግጅቶቻችንን ጎብኙ። ላይክ አድርጉ፣ ፌስቡክ ገጻችንን ሼር አድርጉ። እንግዲህ አንድ ሙዚቃ እንጋብዝና እንመለስ። አይደለም ሙዚቃ የለም ግን ይሰማል።
ኢትዮጵያን ሁሉንም እህት ወንድሞችን በደስታ በሐዘን የአንድ እናት ልጆች ጠላትን መክቶ ሀገር የሚያድን ልባችን ቀናይ በመከራም ቀን ፍቅር አለን ስላንቺ ኢትዮጵያ ፍቅር አለን ስላንቺ ኢትዮጵያ ባንቺ ያምራል ውብ ማረጉ ሐዘን ሆነ ሰርጉ ሀገሬ ኢትዮጵያ መልካምሽ ምድርሽ ናኪራ ብርሃንና መከራ ልጆችሽ በሙሉ በክብርሽ ልጆች My wife and I managed to flee with our children to the United States. Weeks prior, we had been alerted that the regime planned on arresting us and on sending us and many other journalists to the tumba. And is an underground prison located in the basement of the Bolivarian National Intelligence Service headquarters. Over the years, La Tumba has become one of the regime's favorite places to imprison journalists and dissidents who are locked in small, dark cells without ventilation. Prisoners are only allowed to exit the cells in order to be tortured. Reports state that some prisoners are forced to eat, are forced to eat their own waste, or have never seen again. As soon as we were able, we traveled to Buffalo, West. And 1 month later, we were summoned for an appointment at the Canada border. After a long day of film from an interview, we were welcomed to Canada and given a date for our refuge home. We had stopped being scared, but I must admit I felt uncomfortable having to sign a document in which we accepted being deported if we were not granted refugee status in Canada. Finally, we arrived. They got off and I followed, unable to hear their footsteps over the sound of my own hooves, audible to all, of my own hooves audible to all. I nearly reached for my ears. Had they grown longer? I trailed behind them. This was not the Sudanese way, and before I saw them, I would always walk alongside my fellow pedestrians. By the way, April 28, 2017, Venezuela had ceased to be a safe place for us, a safe place for journalists. Being deported from Canada meant going back to a place where we would be imprisoned, tortured, and maybe murdered. We arrived in Toronto with barely $250. We still had a few possessions, like our wedding rings
but we felt we need to serve them in order to buy food and pay for a room to stay in. I took our wedding rings to a jewelry store in downtown Toronto, where I was offered $300 for both of them, even though they were worth more. Fortunately, we could buy the rings again. Okay. I took, okay. Although the fears of being deported remained, it slowly went away once Canada had granted us refugee status. My children and wife cried of happiness. We were refugees now. My children and my wife felt safe. They felt sheltered from the dangers that had threatened us. However, I was torn inside. I had the hope one day going back to Venezuela, but every day that dream became ever more distant and still ever more distant. It never happened, and things got worse as time went on. In 2020, የተከበራችሁ አድማጭ ተመልካቾቻችን ከኛ ጋር እንደሆናችሁ ሳውንዱ ዝቅ ያለ ነው እያላችሁን ነው። ኢንተርቪዎቹ ይሁኑ የስቱዲዮ ድምጹ ይሁን አላወቅንም። እኛ ጋር ስንከፍተው ድምጹ ይሰማል። የትኛው እንደሆነ ብታሳውቁን ደስ ይለናል። ለማንኛውም ስለሰጣችሁን አስተያየት ከልብ እናመሰግናለን። ቀደም ሲል ያደመጣችሁት አሌክሳንደር ዱራቴ ቬንዙዌላዊው ጋዜጠኛና ጸሐፊ ነው። እንዲሁም ደግሞ ሱዳናዊው ጋዜጠኛና ጸሐፊ ቡሽራ አልፋዲ ሁለቱም ናቸው። ባለፈው እንደውም የአሌክሳንደርን ስቶሪ ሲያነብ ምንድን ነው ብላችሁ በውስጥ መስመር ጠይቃችሁን ነበረ እና ያሳለፈውን ስቃይና መከራ ጽፎ እያነበበው ታሪኩን እያነበበው ነው እያለቀሰ መቋቋም አቅቶት ነው ያያችሁት እንጂ እጁን ወደ ላይ የሰቀለው ምንድን ነው ብለው ነበረ እና ያ ግፉ የተፈጸመበት ግፍ በአይምሮ ሲመጣ ነው በጣም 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 ልብ ይነካ ነበረ። ሲያለቅሱ ታስታውሻለሽ? ለቅሶ ላይ እጃቸውን እንደዚህ ያነሳሉና በጣም እንደሱን ፊት ለፊት ስለነበረ እጁን አንስቶ እንደዚህ የሚያደርገው ስሜቱ በጣም ስለተከፋ በጀስቸር ሁሉ ነበር እየተጠቀመ ይገልጽ የነበረውና በጣም ልብ የሚነካ ታሪክ ነው። ያጋጠመው ምንድነው በቬኔዙዌላ ኖዶሮ በሚባለው አምባገነን መንግስት ባለቤቱ የጠቅላይ ፍርድ ቤት ዳኛ ሆና ትሰራ ነበር የዛ ሀገርና መጨረሻ ላይ እንድትፈርም ሰዎች ላይ እንድትፈርድ ትክክል ባልሆነ ፍርድ እንድትፈርም ያመጡላታል ነው። ይሄ ተገቢ አይደለም አልፈርምም ትላለች እና ያስገድዷታል። እሱ ጋዜጠኛ ስለነበር ባለቤቷ ለሱ መረጃውን ሰጥቷለች። ይሄንን በግድ ፈርሚ ብለው ነው ብላ ሰጥቷለች። እሱም ወዲያውኑ ለጓደኞቹ ይሰጣል። የሀገሪቱ ሚዲያዎችና ሶሻል ሚዲያ በጠቅላላ ተቀባብሎ መረጃውን እንትን ያደርጋል። ወዲያው ፖሊስ ይከባቸውና አንገታቸውን ይዞ እስር ቤት ይወረውራቸዋል። እስር ቤት የደረሰባቸው መከራ ተነግሮ የሚያልቅ አይደለም። እንደተናገረው ቆሻሻቸውን ሁሉ እስከማድረግ ድረስ ነው ያደረሷቸው። ከዛ ያንን ሁሉ ፈጽመው ከሀገር ያባረሯቸው አውጥተው ይጥሏቸዋል እና በእግራቸው ወክ አድርገው በጣም ብዙ ሺህ ኪሎሜትሮች አሜሪካን ሀገር ይገባሉ። ያው አሜሪካ ደግሞ እንደምታውቂው በጣም ችግር ነው። አሜሪካኖቹ አላስተናግድ ሲሏቸው ነው መጨረሻ ላይ ወደ ካናዳ ድንበር የመጡት። ካናዳ ድንበር ሲደርሱ የካናዳ ድንበር ጠባቂዎች ተቀብለው አስገቧቸው። ያው አሳይለም ሲክ አደረጉ። እንግዲህ አሁን ይኖራሉ። አሳዛኙ ነገር ግን የምኖረው አሁንም በሊምቦ ውስጥ እሱን ልናገር ነበርና ሀገር አልባ መሆኑ ነው። ባላጠፋው ጥፋት ሀገር ከጂዎች ተብለው ከሀገራቸው ተባረው ሀገር አልባ መሆኑ ሀገሩን ማጣቱ ነው። በጣም ቆሞ ያንን ነገር መግለጽ ያቃተው እና ሀገሩን ማጣቱ ነው ከደረሰበት ስቃይ የበለጠ አሁንም ስቃይ የሆነበት እና ብዙ ጋዜጠኞች ብዙ ጸሐፊያን
ነበሩ በቀደምነታና ታሪካቸውን ሲናገሩ በጣም ያሳዝን ነበረና አሁን ራሱ በዚህ በስደት ዓለም በቃ ምንም ዋጋ የለንም እኛ የሚል ነገር ነው የተሰማቸውና እዚህ ሀገር እንደምታውቁት እንግዲህ በሙያው ለመስራት በጣም ከባድ ነው። በጣም ብዙ ፈተና ነው። በጣም ብዙ ፈተና እና ባለሙያው ላይ የሙያው ባለቤት ላይ ያለውን ስሜት ስታዩት በእውነት በጣም ነው ልብ የሚሰብረው። በጣም ልብ ይሰብራል። ሰዎች እንደዚህ ነው ብዙዎቹ በሙያቸው ትልቅ ደረጃ የደረሱ ሰዎች ከሀገራቸው በፖለቲካ ምክንያት ተገፍተው ሲወጡ ከመሰደዳቸው የበለጠ የሚያማቸው ያችን የሚወዷትን የትውልድ ሀገራቸውን ማጣታቸው፣ ቤተሰቦቻቸውን ማጣታቸው፣ ተመልሰው ወደ ሀገራቸው መሄድ አለመቻላቸው። በተለይ በአሌክሳንደር ሁኔታ ከዳተኛ ተብሎ በአደባባይ ስሙ በየቦታው ተለጥፎ ትሬተር ተብሎ ነው የተጣለው እና ባለቤቱ ለፍትህ በመጮኋ እሱም ያንን ዜና በመዘገቡ ነው። ሌላ የተለየ ያደረጉት ነገር የለም እና ይሄ በጣም አሳዛኝ ሁኔታ ነው። የብዙ ጋዜጠኞችም ታሪክ ነው። ሊምቦ ውስጥ ነው የምንኖረው አሁን አለ እና ሊምቦ በካቶሊክ ክርስትና እምነት ውስጥ ሰዎች ከሞቱ በኋላ ፍርድ የሚባለው የመጨረሻው ፍርድ ፋይናል ፓኒሽመንት ዱምስ ዴይ የሚባለው ከመምጣቱ በፊት ሰዎች የሚቆዩበት ቦታ ነው። ምናልባትም አለ መሰለኝ አይደል በኢትዮጵያ ኦርቶዶክስ እምነትም ገነት የምትባይ ማለት ነው። መንግስተ ሰማያት ከመሄድሽ በፊት ሰው ይሞታል፣ ገነት ይሆናል። መጨረሻ ላይ ፍርዱ ከተፈረደ በኋላ ነው የሚከፋፈለው ክፋትና ደግነት። እስከዛ ግን የምትቆይበት ቦታ ያ ሊምቦ ይባላል። ሊምቦ ውስጥ ሲኖር እንግዲህ ያንንም አይደለም ይሄንንም አይደለም ኃጢአተኛም አይደለም ጻድቅም አይደለም ምንም አይደለም። ገብቶሻል? እና ሀገርም የለውም። ቬኔዙዌላም አይደለም ካናዳ በወረቀት ቢሆንም እሱ ልብ ውስጥ ግን ያለው ሀገሩ ስለሆነ እና በግድም ስለሆነ የተነጠቀው ያንን ፔን ሁሌ ባሰበው ቁጥር እንትን ያደርጋል እና በጣም ልብ ይነካ ነበር። አንዱ ሰው ራሱ ሲተውና ሌላ ሰው መጥቶ ሲወስድበት በጣም ብዙ ልዩነት ነው ያለው። ዛሬ የምናነሳው ሀሳብ የአእምሮ ጤና ቀውስ መስፋፋትና የመጪው ዘመን ተስፋ ከኛ ማህበረሰብ አንጻር የሚለውን ነው። እንግዲህ እዚህ ላይ ሀሳብ አላችሁ ብለን ተስፋ እናደርጋለን። እስኪ አስቡት። ከዚህ ጋር በተያያዘ እንግዲህ ቀደም ሲል በዜና እንዳነበብ ነው በካናዳ ራስን ማጥፋትን ለመከላከል የሚረዱ 988 ሆትላይን መስመሮች ከዛሬ ጀምሮ ይፋ ይሆናሉ ተብሏል። እንግዲህ ይሄ ከባድ ነገር ነው። አሁን በዚህ ዊንተር እየገባ ነው ያለውና ከኑሮ ውድነት ከስትረሱ ከስራ ማጣቱ በነገራችን ላይ ብዙ ሱቆች እየተዘጉ ነው ያሉት በዚህ በኑሮ ውድነት ምክንያት እና ሰዎች ስራ እያጡ ነው። ስራ ማግኘት ራሱ በጣም ከባድ ነው እና ይሄ ሁሉ ለስትረስ ይዳርጋቸዋል። እንደገና ደግሞ እዚህ ካናዳ ያስኩት ስትሉት እንደገና እንደ አዲስ ነው የሚሆነው ነገሮች። በቃ ይሄን ነገር አለፌዋለሁ ቻሌንጅ አድርጌዋለሁ ተብሎ እንደገና እንደ አዲስ ይሆናል ያ ነገር። እንደገና ሌላ ለውጥ ይመጣልና መልፋት እንደገና መስራት ከዛ ደግሞ ምን ብዬ እንደምገልጸው አላውቅም። ይሄ ሁሉ ተደማምሮ መጨረሻ ላይ ውጤቱ ሰዎችን ወደ አልተገባ የአእምሮ ጤና መቃወስ ይወስዳቸዋል እና በዚህ ጊዜ በተለይ አሁን ኢንፍሌሽን ከሚገባው በላይ ጣራ በነካበት፣ የኑሮ ውድነቱ ሰዎችን መድረሻ ባሳጣበት፣ ሰዎች ሆምለስ ሆነው መክፈል አቅቷቸው ቤታቸውን አጥተው ሜዳ ላይ በወደቁበት፣ ክረምቱ መጣሁ እያለ በሚያስፈራራበትና ቆፈኑ እጅንና መላ አካልን በሚቆራርጥበት በዚህ አስከፊ እና በጣም ከባድ በሆነ ጊዜ ውስጥ አንዳንድ ሰዎች ራሳቸውን ማጥፋትን እንደ እፎይታ፣ እንደ ግልግል፣ እንደ ፋይናል ሶሉሽን እየቆጠሩት ነው። በሀገር ቤትም እንደሰማነው በኢትዮጵያም ተመሳሳይ ድርጊቶች እየተስፋፉ ነው። እንደውም አንዳንዶች በሶሻል ሚዲያ ላይ ጽፈው ሁሉ ራሳቸውን ያጠፉ በጣም የሚያሳዝኑ ልብ የሚሰብሩ ወጣት ልጆችን ሁሉ በቅርብ ጊዜ አይተናል እና ይሄ አየሩም ደግሞ ይጨማመራል። እዚህ ብዙ ነገር አለው። መነጠል አለ እንዳልሽው፣ አየሩ አለ፣ ከዛ ደግሞ የኑሮ ውድነቱ አለ እና በጣም ብዙ ሌየር
ያለበት ችግር ውስጥ ነው የሚኖር። በተለይ አዲስ የሚመጡ ቋንቋ የማይናገሩ በቤተሰብ ያላቸው እና በጣም ብዙ ስብስብ የሆነ ግን ምለው ምንድነው እዚህ የምትኖሩ እንደ ማህበረሰብ እንደ ኮሚኒቲ ማድረግ ያለባችሁን ነገር ለማንኛውም ሰው ማዳመጥ ሊሆን ይችላል። ገንዘብ ብቻ አይደለም። 988 የሚለው ሆትላይን ዋናው ዓላማ ዛሬ ላውንች ይደረጋል። ዋናው ዓላማ እንዲህ ራስን አጥፋ የሚል ስሜት በሚመጣ ጊዜ ለሰው መንገር። አሁን የኛ ሰው ለሰው አይነግርም አይደል? ችግሩ እንዲሆንኩኝ እንደ ውርደት ይቆጥረዋል። መሸነፍ፣ መውደቅ እና በሌላው ፊት መዋረድ መስሎ ይሰማዋል። ግን ያንን አሸንፎ ስልኩን አንስቶ መደወል ይቻላል። ዓላማው ዋናው ስልኩ ደውለሽ መስመር ላይ ወዲያውን ሆትላይን ያገኘሽው ሰው ጋር ራሴን ላጠፋ ነው ትይዋለሽ። ደን ያ ሰው ኤክስፐርት ነው፣ በዛ ቦታ ላይ የተቀመጠ ነው። እንግዲህ ጋይድ ያደርግሻል ማለት ነው ራስሽን እንዳታጠፊ። አዎ መነጋገር በጣም ጥሩ ነገር ነው። እንደውም አስታወስከኝ፣ ቀድመው አንዳንድ ጊዜ ሰዎች ምን ያደርጋሉ፣ ፊት ይነሱሃል ማለት ራሳቸው ላለማናገር አበሻ ሆኑ ላለማናገር ፊት ይነሱሃል። እንደውም ባለፈው ሳምንት ታዋቂ አውቃታለሁኝ ማለት ታዋቂ ሰው ነች እና አየኋት፣ እሷ ነች እሷ አይደለችም ብዬ ነው ማለት ሰላም ልላት ነው ግን ተኮሳተረችብኝ። ደግሜም አየኋትኝ። መጨረሻ ላይ ዞራ መጣችና እንዲህ ፊት ለፊት ተገናኘን። እከሌ ነሽ አይደለም አልኳትኝ። አዎ ነኝ አለችኝ። ታዲያ ለምን ሰላም አልተባባልንም? እኔ አቅሻለሁኝ ስላት አይ እኔ እንጃ እንትን ብሎኝ ነው አለችና ሰዎች ውስጣቸው ያለው ነገር ስለሚገፋቸውም ይሁን ያ ሰው እንዳያቀብኝ በሚል ነገር አስቀድመው ፊት ይነሳሉ። ማውራት ግን እናንተ በተቻለ አቀም ማንም መሰረቱ የመጣንበት ባህል ያደግንበት ማህበረሰብ የሰጠን ቫልዩ ነው። ዝግ ካልቸር ነው አብዛኛው የመጣ ነው። ክሎዝድ ከሚባል ማህበረሰብ ነው። ኦፕን ሶሳይቲ አይደለንም። ስለዚህ የችግርሽን በጣም ከከፋ ነፍስ አባት ጋር ሄደሽ ለሃይማኖት አባት መንገር ወይ በጣም ትንካለ ለእናት ለአባት በጣም ክሎዝ ለሆነ ሰው ነው እንጂ አልፎ ለሌላ ሰው ለባዕድ መንገር ልክ ራስን አሳልፎ እንደመስጠት እንደመዋረድ ተደርጎ ስለሚቆጠር አይነገርም። እና ያ ባህል አብሮ ይመጣል። እዚህም ልጆቻችንም እሱን እንዲወርሱ እናደርጋለን። ግን ይሄ በጣም ትክክል አይደለም። whatever it takes ፊት ለፊት መናገር ሲቻል ሚዲያ ላይ ወጥቶ መናገር ካልተቻለ ለሚያውቁት ሰው ሄዶ መናገር ለካህንም መናገር ካህንም ካለ በቅርብ የሚገኝ ከሆነ ለካህንም መናገር ብቻ የታጣው ቢታጣ ለእንጨትም መናገር። አንዳንድ ጊዜ እኔ እነሱ ሲያወሩ እንደዚህ አድርጌ እንደዚህ ሆኜ እንደዚህ ተደርጌ እንደዚህ ሆኜ የእነሱን ጭንቀት እንዳለ ሲዘረግፍ እንዴ እኔ እሺ ተጨንቅ ያለው ግን ለምንድን ነው አንዱን ነገር እንኳን ያላወራሁት ብዬ ራሴን እጠይቃለሁ። ያንን ነገር ባወራው ሼር ባረጋም ይተወኛል ወይ ሐሳብ ከሰው ወስዳለሁ። ግን እንደው በማንኛውም መንገድ በምትችሉት መንገድ ሁሉ ሰውን ማገዝ ሐሳብ በመስጠት ሊሆን ይችላል፣ በማዳመጥ ሊሆን ይችላል፣ የምታደርጉትን ነገር በማድረግ ሊሆን ይችላል፣ በማገዝ አይዞህ በማለት በርታ በማለት አለንኛም በማለት እና ይሄ ነገር እኮ እንደዚህ ነው፣ ይሄ ነገር እኮ ያልፋል፣ ይሄ ነገር እኮ እንደዚህ ይሆናል በማለት በመነጋገር ሐሳባችሁን ለማንኛውም ሰው እንድትሰጡ ነው። ትላንትና ከሰቦያ አካባቢ ደህና ነች፣ ብዙም እንትን አላለችም፣ ግን ስታያት ፍጹም ጤነኛ ነው የምትመስለው። ጫማዋ እግሯ ላይ የለም፣ በጣም ይቀሰቅሳል። የትላንትናው ጫማዋ እግሯ ላይ የለም፣ ከታች የለበሰችው ስስ ነው፣ ከላይ የላትም እና ይሄ ግራ የገባው አይነት አሁንም እዚህ አይምሮ ይውስጣለች እና በቃ ሁሉ ሰውነቷን እንደዚህ ራሷ በራሷ ነው ቅፍ አርጋ ይዛው፣ ግን ወዴት እንደምትሄድ ራሱ ግራ ገብቷት አየኋትና ከማታች ካየኋት ጀምሮ እንደ ስዕል አይምሮ ውስጥ ነው ያለችው እና በጣም ብዙ ነገር ነው የሚታየው በዚህ በተለይ በዊንተር እና አይዟችሁ እንባባል ለማለት ነው። አይዟችሁ እንባባል፣ እንደ ማህበረሰብ መገናኘት፣ መነጋገር። አሁን ቅዳሜ ቀን የተዘጋጀው ይሄ ቅድም ዶክተር ዮሐንስ ታደሰ በመግቢያችን ላይ በዜና መሀል የነገረን ቅዳሜ ሊካሄድ የታቀደው ዝግጅት እንደ ማህበረሰብ ተገናኝተን ምንድነው ያለብን ችግር፣ ይህንን አመት እንዴት አለፍን፣ የሚያሳስቡን ነገሮች ምንድናቸው፣ የሚቀጥለውን አመት እንዴት እንሁን ብሎ የመመካከሪያ መድረክ ነው። በእርግጥ እቅድ በግለሰብ ሊታቀድ ይችላል፣ አንድ ሰው በግሉ ሊያቀድ ይችላል። እንደ ማህበረሰብ ለማቀድ እንደ ማህበረሰብ
ጀነራል ኮንሰንሰስ የሚሉት ይሄ ጋራ መግባባት ለማምጣት እንደ ማህበረሰብ የጋራ ጉዳይ ሊኖረን ይገባል። ኮመን ግራውንድ ሊኖረን ያስፈልጋል። ኮመን ግራውንድ የለንም። በሚያሳዝን ሁኔታ በእኛ ማህበረሰብ ውስጥ ኮመን ግራውንድ በፖለቲካ የለም፣ ኮመን ግራውንድ በእምነት የለም፣ ኮመን ግራውንድ በኮሚኒቲ ሌቭል በማህበረሰብ ደረጃ የለም። የጋራ የሚባለው ነገር መኖር አለበት። የአንድ ድርጅት ታሪክ እዚህ ላይ ልንገርሽ። እዚህ ሀገር ከዛሬ 30 ዓመት በፊት አንድ በሬፊውጂ ላይ የምትሰራ ትልቅ ጓደኛችን ጸሐፊ ነች፣ በጣም ትልቅ ሴት ነች። ድርጅቷን እንዳቋቋመች የምትኖርበት ሰፈር የነጮች ሰፈር ነው ምልሽ፣ በአብዛኛው ነጮች ናቸው። ሌላ አይነት ልውጥ ሰው የሚሉት የለም መሀላቸው። ለረዥም ዓመት የኖሩበት ሰፈር ነው እና እሷ ይህንን ድርጅት ስታቋቁም እዛ መንደር ውስጥ ስደተኞች መምጣት ጀመሩ። እንግዲህ ኤዥያኖች፣ አፍሪካኖች፣ ላቲን አሜሪካኖች መምጣት ጀመሩ እና መንደር ውስጥ ሲያዩ እነዛን ሰዎች አይ በቃ ሰፈራችን ተበላሽቷል ማለት ነው፣ የድራግ መናኸሪያ የወንጀል መናኸሪያ ሊሆን ነው፣ ስለዚህ ቤታችንን ሸጠን መውጣት አለብን። ይሄንን ግን ከመውጣታችን በፊት ይሄንን ያመጣችብን ሴትዮ አንድ ነገር መክሰስ አለብን አሉ። ተሰብስበው መንደርተኞቹ እርስ በርስ ተነጋግረው ሊከሷት ሄዱ ማለት ነው ማዘጋጃ ቤት። እቺ ሴትዮ ሰፈራችን መሃል እንደዚህ አይነት ነገር አምጥታ ህይወታችንን ኢንሴኪዩር አድርገዋለች፣ አደጋ አጋልጣ ነው። ከዛ የከተማው ማዘጋጃ ቤት ሴትዮዋን ያውቃታል። ሺዝ ዌል ኖውን ራይተር እና ጆርናሊስት ነች፣ ፍልስፍናዋም ይታወቃል። እና ጠራትና መጀመሪያ ያናገራት። ምንድን ነው የተፈጠረው ገለጸች። እንደዚህ አይነት ድርጅት አቋቁም ያለው ካናዳ ኢሚግራንቶች ሀገር ነች። ግዴት በተለያየ መንገድ ከተለያየ ሀገር ሰዎች ይመጣሉ እና እኔ ደግሞ ላይፌን ለዚህ ሰጥቻለሁ። እነዚህ ሰዎች ተቀብዬ እያስተናገድኩ ነው። ሰዎቹ ማንም ጋር አይደርሱም። እዛ ሰፈር በመኖር ክልክል ነው ከተባለ በህግ የተከለከለ ከሆነ ሌላ ጉዳይ ነው። እነዚህ ሰዎች ግን የሚኖሩት እኔ አዘጋጀሁላቸው ቤት ውስጥ ነው። የሚበሉት እኔ አዘጋጀሁላቸውን ነው። የሚረዱ ከሆነ ይረዷቸዋል፣ ማይረዷቸው ከሆነ የመኖር መብታቸውን ሊጋፉ አይችሉም። this is against the Canadian law, this is against the international law, the United Nations human rights law ውጪ ነው። ስለዚህ ምንድን ነው ትላለች። ከዛ በሂጂ ይሏትና በሌላ ቀን ሁለቱንም አንድ ላይ ጠሯቸዋል። ከዛ በኋላ እነሱ የሚያሰቡትን እሷ የሚያሰበችውን ፊት ለፊት እንዲነጋገሩ ያደርጓቸዋል። እና እሷ አስረዳች፣ አምሶሪ ለተፈጠረባችሁ ነገር እናንተን ለማስቀየም የእናንተን ሰላም ለመረበሽ አይደለም። እነዚህ ሰዎች ብታውቋቸው ብትረዷቸው በጣም የሚያሳዝኑ እንደናንተው ቤተሰብ ያላቸው እንደናንተው ሀብት ያላቸው እንደናንተው ትልልቅ ስም ያላቸው ግን ተገፍተው በግድ ሀገራቸውን ቀያቸውን ትውልዳቸውን ጥለው መጥተው እዚህ የሚኖሩ ሰዎች ናቸው። ልጆች አሏቸው፣ ኃላፊነት የሚሰማቸው ሰዎች ናቸው። ከኛ የሚጠበቀው ጀስት እነዚህን ሰዎች እንደ ሰው ተቀብሎ የኛን ሰላምታ መስጠት ነው አለች። እና በዛ የተነሳ በየአመቱ የሚካሄደው ስትሪት ፓርቲ የሚባለው ሁሌም እንዘግበዋለን ሰኔ ላይ ያ ስትሪት ዋንዳ ስትሪት ይባላል። ያንን ስትሪት ኮመን ግራውንድ እንዲሆን እና ስትሪት ፓርቲው ላይ ከዛ ተስማሙ፣ ተነጋገሩ። እሺ እናመሰግናለን አሉ። ሰዎቹም ትልልቅ ሰዎች ናቸው፣ የተማሩ ናቸው። ሀሳቡን ሲረዱ ተመለሱ ወደ የቤታቸው። ከዛ በሚቀጥለው አመት ያንን ስትሪት ፓርቲ ጀመረች ማለት ነው። እሷ የጀመረችው ለራሷ ሴንተር ግን ስትጀምር የአካባቢ ሰው እንዲያውቅ እንደዚህ ፓርቲ እናዘጋጃለን፣ ስትሪቱን እንጠቀማለን ለግማሽ ቀን ለአንድ ቀን እና ይቅርታ ለሚፈጠረው ኢንኮንቪኒየንስ እንድታውቁት ነው ብላ ደብዳቤ ኦፊሻሊ ለሁሉም ጻፈች በየቤታቸው። እና ግን ማንም እንዲመጣ አልጠየቀች፣ ነው አላለች፣ እንድታውቁት ነው። እና ቱ ዩር ወንደር ያ ስትሪት ፓርቲ መጀመሪያው ሲከበር እያንዳንዱ ሰው በእለቱ ምግብ የሚጠጣ ምናልባት እነዛም ለተቸገሩ ልጆች የሚሆን አልባሳት፣ ገንዘብ፣ ሌላም ነገር ይዘው መጥተው ስትሪቱን ራሳቸው ኃላፊነት ወስደው ተነጋግረው ስትሪቱን ዲኮሬት አድርገው ምን አድርገው ሙዚቃ አዘጋጅተው ምግብ አዘጋጅተው እሷ ጠዋት ስትነሳ ስትሪቱ ሌላ ሆኗል፣ ዲኮሬት ሆኗል፣ ምን ብሏል። ከዛ በኋላ they took over የነሱ ፓርቲ ሆነ ማለት ነው። ያ ፓርቲ አዲስ ለሚመጡትም ለነባሮቹም የመገናኛ ፕላትፎርም ሆኖ በየአመቱ እየተገናኙ አብረው ይበላሉ፣ ይጠጣሉ። ያ ሚድል ግራውንድ ለምንድን ነው ያስፈልገው? አዲስ ለሚመጣውም ለሚሄደው፣ ለሽማግሌውም፣ ለልጁም፣ ለነጩም፣ ለጥቁሩም
ያ ሚድል ግራውንድ በእኛ ባህል ውስጥ በእኛ ማህበረሰብ ውስጥ የቱ ነው? ምንድነው እንደ ኢትዮጵያዊ እንደ አፍሪካዊ የጋራ የሚያደርገን ነገር? ኢትዮጵያ ነች እንዳንል ኢትዮጵያ የምትባል የለችም፣ ኢትዮጵያ አርጅታለች፣ ኢትዮጵያ አትጠቅምም፣ ኢትዮጵያ እኔን አትወክልም፣ ኢትዮጵያ እንዲያደለችም የሚል አዳዲስ ወሬና አዳዲስ ታሪክ ተፈጠረ። እሺ ምንድነው እኔ እናንተን አንድ የሚያደርገን? እሺ ኢትዮጵያዊ አንሁን፣ አፍሪካዊ አይደለንም ወይ? ኦኬ እሺ አፍሪካዊ አይደለንም ከተባለ የሰው ልጅ አይደለንም ወይ? ስለዚህ አንድ ኮመን ግራውንድ ሊኖረን ያስፈልጋል፣ አብሮ ለመቆም አብሮ ለመስራት። አለዛ ዝም ብለን በአንድ ሀገር በመወለዳችን ዝም ብለን አንድ አይነት ቋንቋ በመናገራችን ብቻ የጋራ ነን ልንል አንችልም። ምልሽ አንድ አይነት ነን ልንል አንችልም። አንድ የሚያደርገን ኮመን ኢንተረስት ቢልድ ማድረግ ስንችል ነው። ያንን ኮመን ኢንተረስት የጋራ የሆነ ግንዛቤ፣ ሐሳብ፣ ፍልስፍና እንዴት ነው መፍጠር የምንችለው? አድባር የሚባል ድሮ ታስታውሻለሽ? አሁን ይሄ እሷ ያደረገችው ነገር በእኛ ባህል ውስጥ ወደ ኋላ ከሄድን መንደር ውስጥ አድባር ብለን በአመት አንድ ቀን ዳዝም ማተር የሪሊጂየስ አስተሳሰቡ እንዲህ ነው እንዲያ ነው የሚለውን አስተሳሰብ ታዩና አድባር የሚባለው ነገር ሲካሄድ አንድ መንደር ውስጥ ሰዎች ይመጣሉ፣ ያላቸው ምግብ ይዘው ይመጣሉ፣ ይሰበሰባሉ፣ አብረው ይበላሉ፣ ይጠጣሉ። ከዛ በኋላ ዊሽ ይደራረጋሉ። እሺ የዛሬ አመት ስመጣ እንደዚህ ያደርጋሉ፣ ከዛ በኋላ እንዲህ ያደርጋሉ፣ ከዛ በአመት ቀጠሮ ይዛሉ ማለት ነው። ተመልሰው ይገናኛሉ። እንደ ኮሚኒቲ ጋዘር የሚያደርጉበት የጋራ መድረካቸው ነው ማለት ነው። እንዲህ ያሉ የጋራ መድረኮቻችንን ኋላ ቀረናቸው፣ አይጠቅሙንም ምናምን ነው እያልን አፍርሰን መጨረሻ ላይ አሁን ምንም የሌለን ሙልጭ ወጣን ማለት ነው። ስለዚህ እንዴት አድርገን ነው ያንን መልሰን ሪቢልድ ማድረግ የምንችለው? እንዴት አድርገን ነው መልሰን የግድ ነው ያስፈልጋል። ይሄንን ማድረግ ስንችል በዲያስፖራም ሆነ በአገር ቤት በሰላም ችግሮቻችን ይፈታሉ፣ አብሮ መኖር እንችላለን። እስቲ ትንሽ ደቂቃ አለን፣ አንድ ሙዚቃ ልጋብዝና ለስንብት ደግሞ እንመለሳለን።
ሳቅበይ አንደልሽ የኔ ፍቅር የገለለሽ ሳቅበይ አንደልሽ የጀመርነውን ሙዚቃ እንመለስበታለን። የዛሬው ሰዓታችን እንግዲህ ሳይታወቀን 2 ሰዓት ላፍ ብሎ በስቱዲዮ ሰዓት አቆጣጠር 3 ደቂቃ ብቻ ነው የሚቀረን። እስካሁን አብራችሁን በመሆን ላይክ በማድረግ ሼር በማድረግ ሰብስክራይብ በማድረግ ሀሳብ በመስጠት አብራችሁን ለቆያችሁ አድማጭ ተመልካቾቻችን ሁሉ በመላው ዓለም ለምትገኙ ምስጋናችንን እናቀርባለን። እንዲሁም ደግሞ በቀጥታ መስመር እንግዳ ይሆናችሁን ዶክተር ዮሐንስ ታደሰ የዶክትሬት ተማሪው ዘሪሁን አዲሱ ኢራናዊ ጸሐፊና ደራሲው አሚር ያዘንቦድ ሁላችሁንም ከልብ እናመሰግናለን። አሁን እንግዲህ የነበሩን ሰዓት ዝግጅቶች ሁሉ እንዳስደሰቷችሁ መረጃ እንደሰጧችሁ እናምናለን። በሚቀጥለው ሳምንት በሌላ መሰናዶ እስከምንገናኝ በጣም አድርገን በማመስገን በዚሁ እንሰናበታለን። በሰኞ የዜና ዝግጅታችን እና በሳምንቱ መጨረሻ የዩቲዩብ ቻናል መሰናዶቻችን እንገናኛለን። ዩቲዩባችንን ሰብስክራይብ ያላረጋችሁ ሰብስክራይብ አድርጉ። ገባ ብላችሁ በርካታ ዝግጅቶቻችንን ወደኋላ መለስ እያላችሁም እንድትጎበኙ በዚህ አጋጣሚ እንጋብዛለን። www.addisperspective.com ዌብሳይታችንን በመጎብኘት አዲሱን የኦንላይን ማርኬታችንን ጎብኙ። በኦንላይን ማርኬታችን ላይ መጽሐፍት፣ መጽሔታችን፣ ዲጂታል መጽሔታችን አዲስ ፐርስፔክቲቭ ይገኛል። ከቻላችሁ ግዙ። ለዚህ ዓመት ልል ነበረ በዚህ አጋጣሚ ለአዲሱ ዓመት ለነጮች እንግዲህ የፈረንጆች አዲስ ዓመት 2 ዓመት ነው የምናከብረው። ለመስከረም አውጥተናል ቁጥር 1ን፣ ሁለተኛውን ደግሞ የካናዲያን ወይም ዩሮፒያን ኒው ይር ደግሞ እንግዲህ እየመጣ ነው። ስለዚህ በዲሴምበር መጨረሻ ገናንና አዲስ ዓመትን አስታኮ ደግሞ ሁለተኛው ዲጂታል መጽሔታችን አዲስ ፐርስፔክቲቭ ይወጣል። ማስታወቂያዎች ካሏችሁ ንገሩን። ማስታወቂያ ለማስነገር ወይም መልካም ምኞት ለመግለጽ የምትፈልጉ እንግዲህ በአድራሻዎቻችን ደውሉልን ወይም አሳውቁን። እናመሰግናለን። መልካም ጊዜ ይሁንላችሁ። ሳቅበይ አንዴ ልሽ